ፌስቡክ አት ቪው አማሪክ ላይ ለምትከታተሉን ሰላምታችን ይድረሳችሁ። ጽዮን ግርማና ሄኖክ ሰማግዘር ነን። በወቅታዊ ኢትዮጵያ ፖለቲካ ጉዳዮች ላይ በቀጥታ ውይይት ከእናንተ ጋር የሚያደርጉ እንግዶች ጋብዘናል። የኢሃዲግ ድርጅቶች ያመራር ሽግሽግና አስተዳደራዊ ግምገማ በማካሄድ ውሳኔዎችን ያሳለፉ ነው። የድርጅቱን ማዕከላዊ ኮሚቴ ስብሰባዎችና ውሳኔዎችን አስመልክቶ እንወያያለን። ወጣቱ በኢትዮጵያ ፖለቲካ እንቅስቃሴ ከፍተኛ ሚና እየተጫወተ ነው የሚገኘው። ላችሁ እንደምታውቁት በጸረ መንግስት ተቃውሞዎችና የለውጥ ድምጽ በማሰማት ላይ የሚገኘው ወጣቱ ነው። ለመሆኑ ወጣቱ ራሱን እንዴት ነው የሚያደራጀው? እንወያያለን። በተለይ በኦሮሚያ ቄሮ በሚል ስም የሚንቀሳቀሱ ወጣቶችን እንመለከታለን። በሌሎች አካባቢዎችም የወጣቶች እንቅስቃሴ በስፋት ይታያል። ፌስቡክ አት ቪኦኤ አማሪክ ላይ ውይይቱ ተጀምሯል። እንግዶቻችንን እናስተዋውቃችሁ። ጃዋር መሐመድ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ ነው። የለውጥ ወትዋችም እንደዚሁ በስልክ ይዘነዋል። ሰላም ጃዋር። ሰላም ሄኖክና እንዴት ናችሁ? ደህና ነን። ሌሎችም እንግዶች አሉን። አቻሜለ ታምሩ በማህበረሰብ የመገናኛ ብዙሃን የመብት አራማጅ ነው፣ መስመር ላይ ይገኛል። ሰላም አቻሜለ። ደህና ይስጥልኝ ሄኖክ፣ እንደምን አለ? ደህና ደህና። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እዚህ በስቱዲዮ ደግሞ ጥሪያችንን አክብረው ከእናንተ ጋር ሊወያዩ የመጡ ሁለት እንግዶች አሉን። የፖለቲካ ተንታኙ ዶክተር ደረሰ ጌታቸው አንዱ ነው፣ በስቱዲዮ ይገኛል። እንኳን ደህና መጣ። እንኳን ደህና ቆያችሁ ሄኖክ። እንኳን ደህና መጣ። በስተቀኝ ደግሞ አሉላ ሰለሞን በሰሜን አሜሪካ የትግራይ ተወላጆች ማህበር ስራ አስኪያጅ ነው፣ በስቱዲዮ ይገኛል። እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እንግዲህ ይህ መድረክ የተዘጋጀው ለእናንተ ነው፣ በተለይ ለወጣቶች። አስተያየቶቻችሁን አሁኑኑ ላኩ፣ ጥያቄዎቻችሁንም ላኩ። ጥያቄዎቻችሁን እየሰሙ ከእናንተ ጋር ሊወያዩ ነው እንግዶቻችን እዚህ የመጡት። ፌስቡክ አት ቪኦኤ አማሪክ ላይ ነው የምንገኘው። ይህንን ውይይት ደግሞ ላይክ አድርጉት፣ ሼር አድርጉት። እናንተ ሼር በምታደርጉ ጊዜ በርካታ ሰዎች ከእናንተ ጋር ለመወያየት እድሉን ስለሚያገኙ ሼር አድርጉት። እስኪ ወደ ውይይቱን ጀምርና የኢህአዴግ ድርጅቶች ስብሰባ ሲያካሄዱ ነው የሰነበቱት፣ ውሳኔዎችም ሲተላለፉ ሰምተናል። በኦህዴድ እንጀምርና የፓርቲው ማዕከላዊ ኮሚቴ ተሰብስቦ በትናንትናው ዕለት የፓርቲው ሊቀመንበር የነበሩትን የክልሉ ርዕሰ መስተዳድር የነበሩትን አቶ ለማ መገርሳን ምክትል አድርጎ በዋነኝነት አብይ መሐመድን ሊቀመንበር አድርጎ መርጧል። ጃዋር፣ ወደ አንተ ነው የምመጣው። የኦህዴድን ምርጫ እንዴት ነው አንተ የምታየው? አይቲንክ ስህተት ነበረ ይመስለኛል። አሁን የኢትዮጵያ ፖለቲካ ለምትፈልገው አይነት አመራር በተለይ በጠቅላይ ሚኒስትር ደረጃ መምራት የሚችለው ለማ መገርሳ ነው። ለዚህም አንደኛ ተክለ ስብዕናው በተለይ ደግሞ ባለፉት ዓመታት በኦሮሚያ ክልል ላመጣው ለውጥ እንዲሁም ከኦሮሚያ ባለፈ በኢትዮጵያ ውስጥ ላገኘው ተሰሚነት ያለው የተረጋጋ አመለካከት የአመራር ብቃቱን ልምዱን በሙሉ ስታየው አሁን ባለው ሁኔታ በተለይ ደግሞ የሽግግር ጊዜን ፕሪሳይድ ለማድረግ ማኔጅ ለማድረግ የተሻለ የሚኖረው እሱ ነበረ። እሱ ኦሮሚያ በመቆም መቆየት አለበት ተብሎ ምክትሉን ሌላ ሰው አድርገዋል። ግን አይ ቲንክ ኢትዮጵያ አንዱ ያጣችው ትልቅ እድል ነው ብዬ ነው የማየው። እናመሰግናለን ጃዋር። እስቲ አሉላ፣ ተመሳሳይ ጥያቄ ወደ አንተ ሰንዝር እና በዚህ ጉዳይ ላይ በማህበራዊ ሚዲያ በተለይ በፌስቡክ ገጽ ላይ አስተያየት ትሰጣለህ። ይህንን የኦህዴድን ምርጫ እንዴት ነው የምትመለከተው? አዎ፣ በተወሰነ ጃዋር ካለው ጋር እስማማለሁ። እሱ ምንድን ነው አቶ ለማ መገርሳ ሰፊ የሆነ ከኦሮሚያን ባለፈ በኢትዮጵያ ደረጃ የናኘ ዝና አትርፈዋል። ባደረጓቸው ንግግሮች፣ በተለይ በሚወስኗቸው ውሳኔዎች፣ በተለይ ኦሮሚያ ውስጥ በተፈጠረው ፖለቲካዊ እንቅስቃሴ ጋር ተያይዞ የመጡ ሰው ናቸው፣ ያንን ተከትሎ ማለት ነው። ስለዚህ የዛ ውጤት ናቸው ብሎ የሚወስድ የክልሉ ህብረተሰብ አለ፣ በተለይ ወጣቱ። ከዛ ደግሞ በዘለለ በኢትዮጵያ ደረጃ የሚሰጧቸው ንግግሮች ተከታትሎ የተማረከ ብዙ ሰፊ የህብረተሰብ ክፍል አለ። ስለዚህ ግምቱ ያ ነበር። ነገር ግን በድርጅቱ ያለ አሰራርና እንዲሁም ቲም ለማ የሚባል ነገር ደግሞ ግምት ውስጥ አስገብተን ስናየው ድርጅቱ አሰራሩ ቡድናዊ እንደሆነ፣ በሁለቱም ብዙ ልዩነት እንደማይታየው ነው አሁን እየወጡ ያሉ መረጃዎች የሚያሳዩን። በተጨማሪ ደግሞ ከኢህአዴግ
አጠቃላይ ኢሃዲግን ከመምራት አንጻር እንዲሁም ኢሃዲግን እንደመሪ ሆኖ የሚመጣ ከአራቱ ድርጅቶች የሚመረጠው ማለት ነው በቀጣይ ሀገሪቱ ጠቅላይ ሚኒስትር የሚሆንበት እድል አለና ይሄንን ግምት ውስጥ በማስገባት ከኢሃዲግ በዘለለ የጠቅላይ ሚኒስትሩ አመጣጥ ህገ መንግስታዊም ስለሆነ የህገ መንግስቱን ሂደት ግምት ውስጥ በማስገባት የመጣው ውሳኔ ይመስለኛል። ባንድ በኩል ቲም ለማ ነውና ስለዚህ ብዙም ልዩነት አትዩ የሚል ንግግር አለ። ከዛ ቀጥሎ ደግሞ ኦህዴድ በኋላ ላይ ኢሃዲግ ላይ ሄዶ እንዲሁም ወደ የተወካዮች ምክር ቤት ሲሄድ ሊያጋጥመው የሚችል ፈተና ግምት ውስጥ ያስገባ አካሄድ ነው። በተለይ እንደሚታወቀው አቶ ለማ መገርሳ የተወካዮች ምክር ቤት ተመራጭ አይደሉም፣ የክልሉ ምክር ቤት አባል ናቸው። የኢትዮጵያ ጠቅላይ ሚኒስትር ለመሆን የገዢው ፓርቲ ሊቀመንበር ሆኖ ከዛ የተወካዮች ምክር ቤት ላይ ከፍተኛ አብላጫ ድምጽ ያለው ፓርቲ ወይም ጥምር ፓርቲ የሚሾመው ነው የሚሆነውና በዚህ ረገድ ስናየው አቶ ለማ መገርሳ ይሄንን የህገ መንግስቱ ምን ልንለው እንችላለን እክል ወይም የሆነ ኦብስትራክሽን ልንለው እንችላለን ማለፍ አይችሉም፣ ህገ መንግስታዊ ነው። ስለዚህ ከሰሞኑን ግን የመጡ እንደሚችሉ የሚገልጹ አቶ ጌታቸው ረዳ የተናገሩትም አለ። ያው እንግዲህ እናንተ በምትመለከቱት እንደ ፖለቲካ ለውጥ አራማጅ በተለያየ ፊናስ ላላችሁ ታውቁታላችሁ። እስቲ የፖለቲካ ተንታኙን እናምጣ እዚህ ጋር። በኢትዮጵያ የስልጣን ማዕከላት አደረጃጀት ምን አንድምታ ያለው ይመስላል ዶክተር ደረሰ? እሺ፣ አመሰግናለሁ ሄኖክ ጀዋር እንዲሁም አሉላ ስለ አቶ ለማ መገርሳ ስብዕናና ባለፉት 2 አመታት በኦሮሚያ ክልል ፖለቲካ ውስጥ እንዲሁም ሰፊ በሆነው የኢትዮጵያ ፖለቲካ አውድ ውስጥ እየተጫወቱ ስላለው ገንቢ ሚና ሙሉ በሙሉ ስማማለሁ። 3 ነገር ያደረጉ ይመስለኛል አቶ ለማ መገርሳ ወደ ኦሮሚያ ክልል ፕሬዝዳንትነት ከመጡ በኋላ። አንደኛ፣ በኦሮሚያ ውስጥ በወጣቶችና በሰፊው ህዝብ የሚደረገው የተቃውሞ እንቅስቃሴ ፍትሃዊ ጥያቄ እንደሆነ ለመጀመሪያ ጊዜ የኢሃዲግ ከፍተኛ አመራርና የኦፒዲዮ አመራር የሆነ ሰው ሲቀበል ያየነው ያኔ ነው። ጥያቄው የመሬት መፈናቀል ጥያቄ፣ የማህበራዊ ፍትህ የማግኘት ጥያቄ እና ሰዎች ዜጎች በኢትዮጵያ ውስጥ ኢኮኖሚያዊ ጥቅምን ብቻ ሳይሆን ፖለቲካዊ መብትም እንደሌላቸው፣ ሰፊ ኦሮሞ ህዝብ ደግሞ የዛ አንጋፋ የጭቆና ገፈት ቀማሽ እንደሆነ ፊት ለፊት የተቀበሉና ይሄንን ለአደባባይ ያወጡ ሰው ናቸው። ሁለተኛ፣ በኢትዮጵያ ብሔራዊ አንድነትና ሉዓላዊነት ላይ ወሰዱት አቋም በተለይ እንደ ክልል ፕሬዝዳንትና እንደ ኦሮሞ ብሔርተኛ አስገራሚ የሚባል ነው። የኦሮሞ ህዝብ በኢትዮጵያ ዘመናዊ መንግስት ምስረታ ላይ ያለውን ከፍተኛ ሚና በኢትዮጵያ ባህል፣ ኢኮኖሚ፣ በኢትዮጵያ የመንግስት ፈጠራ ታሪክ ውስጥ ያለውን ከፍተኛ ሚና ፊት ለፊት በማምጣት የኦሮሞ ህዝብ የመብት ጥያቄ የሁሉም ኢትዮጵያዊ መብት ጥያቄ እንደሆነ በማድረግ ከፍተኛ ተቀባይነትና ድጋፍ ከኢትዮጵያ ህዝብ አግኝቷል። ሶስተኛ፣ የማየው ነገር ምንድነው? ከሌሎቹ አባል ድርጅቶች በተለይ ከህወሓትና ከብአዴን በተለየ መልኩ የኦህዴድን ማዕከላዊ ኮሚቴ ስብሰባ መግለጫ ስንመለከተው የኦህዴድ የተለየ አቋም አራምዷል ብዬ አስባለሁ። አንዱ ምንድነው? ፈጣን የሆነ ዴሞክራሲያዊ ሽግግር እንዲመጣ በኢትዮጵያ ውስጥ ተቃዋሚ ፓርቲዎችን በተለይ የኦሮሞን ተቃዋሚ ፓርቲዎች በግልጽ ግብዣ አብረን እንስራ። ህወሓት ባጸደቀው ህገ መንግስት ውስጥ እሳቸው ጠቅላይ ሚኒስትር እንዲሆኑ እየተዘጋጁ ያሉት ዶክተር አብይ አህመድ የሚባሉት ግለሰብ ናቸው። ይሄ ለውጥ በሁሉም የአባል ድርጅቶቹ ስምምነት በተለይ ደግሞ በኦፒዲዮ አመራር አባላት ሙሉ በሙሉ ስምምነት የተደረገ ነው አይደለም የሚለውን ታሪክና ጊዜ ይገልጻዋል። ለሰፊው የኦሮሞ ህዝብና ለኢትዮጵያ ህዝብ ግን ከባድ ትልቅ ጥያቄ ምልክት የፈጠረ ይመስለኛል ያቶ ለማ መገርሳ የሁዲድ ምክትል ሊቀመንበር መሆን ሄኖክ።
እሺ ዶክተር ደረሰና መሰግናለን። አቻሜለህ ነው በዚህ ጉዳይ ላይ አስተያየት ያልሰጠው አቶ አቻሜለህ ታምሩ መስመር ላይ አለ። እንግዲህ ይሄንን ስንል የባአዴ የኦህዲድን ስንል የኦህዲድ ውሳኔ ስላገኘ በትላንትናው ምሽት ውሳኔ ስላገኘና የ መወያ አጀንዳ ሆኖ ስለቆየ ነው እንጂ የደቡብና የደህዴንማ የባአዴን እስካሁን ውሳኔ ያላገኘ ነው እነሱም ግምገማ ላይ ናቸው ያሉት። ስለዚህ እስቲ ኦህዲድ ላይ ያለህን አስተያየት ስጠን። እሺ አመሰግናለሁ ጽዮን። አቶ ለማን በሚመለከት ወገኖቼ ባሉት ላይ የተወሰነ ነው የሚጨምረው። የኢትዮጵያ ህዝብ ወያኔን የሚጠላው ትግሬ በመሆኑ ሳይሆን አስተሳሰቡ እንደሆነ አቶ ለማ መስክር ናቸው በያስባለው። ናይ ኢትዮጵያ ህዝብ ፖለቲካው ዲኢትኒሳይዝድ ከሆነ ይሄ የብሔርተኝነት የሚባለው ኮታንኮት ስለማልወደው ነው ኮታንኮት የምለው ብሔርተኝነት የሚለው ነው የብሔር የሚባለውን ጉዳይ የተሻገረ የሰለጠነ ህዝብ እንደሆነ አቶ ለማ በተናገሯቸው መድረኮች በተገኙባቸው መድረኮች ላይ የተናገሩትን ንግግር ተከትሎ የተከተለውን የህዝብ ሪአክሽን ማየት ይቻላል። በሪዮት ዓለምም ከህወሓት የተለዩ ይመስለኛል አቶ ለማ ህወሓት የተፈጠረበትን ሪዮት ዓለም ንደው እስካሁን ድረስ የኢትዮጵያ ፖለቲካ ተንጠልጥሎበት የቆየውን መሰረት ይናዱ ናቸው ብዬ አስባለሁ። የኢትዮጵያ ችግር ግን በተመሳሳይ መንገድ እየሄድን አሁን ባለው የቀጠልን በዚህ ምን ጓዝ ከሆነ ኃይለ ማርያም ሂዶ አብይ ቢመጣ ወልደ ማርያም ሂዶ ገብረ ማርያም ቢመጣ ይለወጣል ችግራችን ይቀላል የሚል እምነት የለኝም። ሆኖም ግን እንደ ግለሰብ አቶ ለማ በዚህ አካባቢ የበሰበስ በተባለበት አካባቢ ለኢትዮጵያ ታሪክና ለታሪክ አትሊስት ጥቅምና ፋይዳ የሰጡ የመጀመሪያው ሰው ናቸው ብዬ አስባለሁ። እዚህ አካባቢ እንደ ግለሰብ እንደ ድርጅት ያለውን ግምገማ ያን ያህል ከአመሰራረቱ ከፋውንዴሽኑ በአጠቃላይ ኢትዮጵያ ውስጥ አሁን በመንበረ መንግስት ላይ ከተሰየሙት ድርጅቶች አኳያ እኔ የተለየ አስተያየት ስላለኝ የተለየ እይታ ስላለኝ ለዚህ ለጊዜው ማለፍ እንችላለን። ጥሩ። እዚህ ላይ ለአድማጮች ሲሆን ማብራራት ያለብን የጠቅላይ የኢትዮጵያ ጠቅላይ ሚኒስትር ማን እንደሚሆኑ ቀጣዩ ማን እንደሚሆኑ የሚታወቀው 180 አባላት ያሉት የኢህአዴግ ምክር ቤት ተሰብስቦ ውሳኔ ሲያሳልፍ ነው። ግን እዚህ የተገኙት እንግዶቻችን እንደ ፖለቲካ ተንታኝም ሆነ እንደ ለውጥ አቀንቃኝ የራሳቸውን ምልከታና እይታ ይሰጣሉ። እሱን እናከብራለን። ግን ሀቁ ኢህአዴግ እስኪወስን ድረስ ምንም የሚታወቅ ነገር የለም። አቶ አቻሜለ እዚህ ላይ አንድ ምክንያቱም እዚህ ዝግጅት ላይ ውይይትን ወደፊት የሚገፉ ሀሳቦችን ነው የኢትዮጵያ ህዝብ ትግሬን የሚጠላው የሚለውን አስተሳሰብ እኛም ኢንዶርስ የምናደርገው አይደለም፣ ሀቅም አይመስለኝም። ግን የእርሱ አስተሳሰብ ከሆነ እንቀበላለን። ትግሬ እንደማይጠላ እንደሱ አሰምቷል። ወያኔን የሚጠላው ትግሬ በመሆኑ እንዳልሆነ ማሳያ ነው ያለው። ጥሩ። እንደዛ ከሆነ እኔ እታረማለሁ። ፖለቲካነት ነው። ጥሩ። ጀዋር ጥያቄ አለኝ። እኔ እንግዲህ ኢሃዲክ ከዚህም በፊት በቅንጅትም ጊዜ በምርጫ 97ም ጊዜ በኢሃዲግ ውስጥ ከሌ የተሻለ ሰው ነው እየተባለ በስም የሚጠቀሱ ሰዎች ነበሩ። አሰራሩ ነው እንጂ ስርዓቱ ነው እንጂ ከሌ የተሻለ ሰው እኮ ነበር ከሌ ቢመጣ ተብሎ ለምሳሌ እንደነ አቶ አርከበ ቁባይ የሚጠቀሱ ሰዎች ነበሩ፣ ተቀባይነት ያላቸው ሰዎች። ግን ስርዓቱ በአጠቃላይ አሰራሩ ነው ችግር ያለበት። የፍትህ ጥያቄ ነው ያለው፣ የእኩልነት ጥያቄ ነው ያለው የሚሉ ከመብት ጋር የተያያዙ ከስርዓትነት ጋር የተያያዙ ጥያቄዎች ነበሩ። አሁን አቶ ለማ ወይም ዶክተር አብይ እየተባለ በስም መጠቀሱ ያንን ለውጥ ማምጣት ይችላል ወይ? እከሌ ከከሌ ነው የተሻለው። አሁን እንኳን በዶክተር አብይና በአቶ ለማ መካከል ልዩነት አለ ተብሎ የሚባል ከሆነ ታዲያ ሁለቱ ሰዎች እንኳን አንድ አይነት ሆነው መስራት ካልቻሉ ምን ለውጥ ይመጣል? ምን ትጠብቃላችሁ? እስቲ ይሄ እዚህ ላይ መልስ ምላሽ ብትሰጣችሁ። እንግዲህ በአንድ ሀገር ውስጥ ለውጥ ለማምጣት ሁለት ነገሮችን ለውጥ ሊያመጡ ይችላሉ። አንዱ ኤጀንሲ የምንለው ግለሰቦች ሚና እንዳለ ነው። ሁለተኛው ኢንስቲትዩሽን የተቋማት ለውጥ ነው። ሁለቱ አብሮ ከሰራ ነው ለውጥ ሊያመጣ የሚችለው። ለማን ስላስቀመጥ ነው ብቻ ለማ ጠቅላይ ሚኒስትር ስለመሆነ ብቻ
በተለይ የተቋም ለውጥ ላይ አነጣጥሮ ወደዛ ካልሄደ በብቻው ምንም ማድረግ አይችልም። ምክንያቱም በተለይ እንደ ኢትዮጵያ በጣም የቆየች ሀገር ቢሮክራሲው በጣም የሳሳ ከ110 ሚሊዮን ህዝብ በላይ ባለበት ሀገር ውስጥ የግለሰብ ብቻውን በቂ አይደለም። የተቋማት ድጋፍ እነኛን ተቋማትን የመለወጥ ስራ አስፈላጊ ነው። ግን የግለሰቦች ሚና በተለይ በአመራር ደረጃ በኤግዚኪቲቭ ውሳኔ በመስጠት ደረጃ ላይ ጠንካራ የሆኑ በህዝብ የሚያዳምጣቸውን ግለሰቦች ካመጣን እድል አለው፣ ትልቅ እድል አለው። ለምሳሌ አርከብ አዲስ አበባ መጥቶ ለውጥ አመጣ ተብሎ እንደሚነገረው አይነት ነገር የኢትዮጵያ ህዝብ ቅድም አቻመል ያለው ነገር አለ። የኢትዮጵያ ህዝብ በጣም ብልህ ህዝብ ነው፣ በስራ የሚያምን ህዝብ ነው። እንደምናየው ለማን በሚናገረው ነገር ብቻ አይደለም። የአማራ ክልል ህዝብ ግልብጥ ብሎ ለለማ ሲወጣለት ስለ ኢትዮጵያ ባለው አቋም ብቻ አይደለም፣ በተጨባጭ በሚያስተዳድረው ክልል ውስጥ አዲስ የፖለቲካ አመለካከት፣ አዲስ የፖለቲካ አሰራር፣ ህዝብን የማዳመጥና ህዝብን የማክበር ስራን ያመጣው አሁን ኢህአዴግ ውስጥ ባለው አሰራር ከለማ ጋር የሚቀራረብ ግለሰብም የለም፣ በወዴድ ውስጥም የለም። ውሸት ነው። በቡድን ኮር በስሩ ያቋቋመው በሳብሮት የሚያሰራው ኢንፋክት ቲም ለማ የሚባለውን በማቋቋሙ ራሱ የሚወደስ ግለሰብ ነው። በዛ ውስጥ ግን ከሱ ጋር ሊመጣጠን የሚችል ግለሰብ የለም። ይሄንን እያልን ያለ ነው ምንድን ነው እንዲህ አይነት ተክለስብና ያላቸው እንዲህ አይነት በተጨባጭ ሰርተው ፕራክቲካል በሆነ መልኩ ለውጥ ያመጡ ግለሰቦችን በክልል ደረጃ የመጡ ሰዎችን በነገራችን ላይ ለማ ብቻ አይደለም ገዱንም ማለት እንችላለን። ወደ ላይ ብናመጣቸውና ብሔራዊ ወይም ደግሞ ፌዴራላዊ ኃላፊነት ቢሰጣቸው ለውጡን የበለጠ ሊያራምዱት ይችላሉ። በኦሮሚያ ያደረጉትን በሀገሪቷ በሰፋው ደረጃ ማድረግ ይችላሉ። ምንድን ነው ይሄን የሚያስችላቸው? ቅድም ደረስ ያለው ነገር አለ። አንደኛ የፐርሰናል ኤቲክሱ አለ። ሁለተኛ ደግሞ በህዝቡ ውስጥ መሰማት ትራንዚሽናል ፖለቲክስ የለውጥ ፖለቲካ ማለት በጣም ከፍተኛ ብስለትና ብልሃትነትን፣ ህዝብን የማዳመጥና ህዝብን የመምራት፣ ተቃዋሚን የማክበር፣ ሆኖም ግን የመቋቋምን ብቃት ያስፈልጋል። ጠቅላይ ሚኒስትር የሚሆነው ሰው የተቃዋሚውን ግፊት ሊቋቋም የሚችለው የህዝብ ድጋፍ አለው። ጠቅላይ ሚኒስትር የሚሆነው ሰው የኢንስቲትዩሽኑ የስታተስ ኮ የምንላቸው ለውጥ እንዳይመጣ የሚፈልጉ ወግ አጥባቂ የምንላቸው ሀይሎች ጎትተውት እንዳያስቀሩትና እንዳይጠልፉት ወደፊት መራመድ የሚችለው ከፍተኛ የህዝብ ድጋፍ ካለውና ያንን የህዝብ ድጋፍ ደግሞ እንዴት መጠቀም እንደሚችል በተጨባጭ ካሳየ ነው። አሁን ለማ ለማ የምንለው ወንድማችን ስለሆነ አይደለም፣ ጓደኛችን ስለሆነ አይደለም። በተጨባጭ ኢህአዴግን በጣም የምንተች ሰዎች ነን እኛ። በኢህአዴግ ውስጥ ግን ያ ግለሰብ መምጣቱ በተለይ ሁላችንም ለምንመኘው ሰላማዊ ሽግግር፣ ዲሞክራሲያዊ ሽግግር ከፍተኛ ሚና ይኖረዋል ብለን ስለምናስብ ነው። እሱን ካላደረጉት ግን ያ አንድ ግለሰብ ሊኖረው የሚችለው እድል ስለሚጣበብና ስለሚሟጠጥ የሚመጣው ግለሰብ ያንን ለማድረስ በከፍተኛ ችግር ይገጥመዋል ብለን ነው የምናስበው። ጥሩ። ከላይ በተነሱ ሀሳቦች ላይ እስኪ አስተያየቶቻችሁና ጥያቄዎቻችሁን ላኩ። ራሄል ሰለሞን፣ ስር ነቀል ለውጥ እንጂ የጠቅላይ ሚኒስትር ለውጥ አይደለም የኢትዮጵያ ሕዝብ የሚፈልገው የሚል አስተያየት ሰጥታለች። ከዚህ ጋር ተያይዞ እንግዲህ ተቋማት ያላቸውን ሚና ሁላችንም የምንረዳው ነው። ግለሰቦችም እንደ አመራር የራሳቸው ሚና ይኖራቸዋል። ቅድም ጀዋርም እንደገለጸው እናንተም እንደገለጻችሁት ግን በግለሰብ ዙሪያ ከመደራጀት አልፎ ደግሞ በሀሳብ ዙሪያ መደራጀትም አለ። ለሀገሪቱ የሚጠቅሙ ሀሳቦችን የያዙ ቡድኖችም ሆኑ ግለሰቦች ጋር በመነጋገር ለፖለቲካ ተንታኙ ለዶክተር ደረሰ ልተወይ። እኔ በጣም አመሰግናለሁ ሄኖክ። ባለፈው 27 ዓመት አንዱ የተጎዳ ነው ጉዳት ህወሓት ኢህአዴግ በስልጣን ላይ መቀመጡ ብቻ አይደለም፣ ምርጫ እየተጭበረበረ ፓርላማ 100% ማሸነፉ ብቻ አይደለም፣ የተቃዋሚ ፓርቲ መሪዎች መታሰራቸው፣ ሽብርተኛ እየተባሉ ጋዜጣ ላይ የጻፈ ሰው ሁሉ መከራ መቅመሱና ወንድማችን ሀብታሙ በቪኦኤ እንደገለጸልን ከሰው የማይጠበቅ ግፍና ጭቆና በኢትዮጵያ ህዝብ ላይ መውረዱ አይደለም። እኔ ትልቁ ዳሜጅ የሚመስለኝ ቅድም ጀዋር ያለው ተቋማቶቻችን በሙሉ ፈርሰዋል። አሁን ኢህአዴግ ከሰው ጋር ሊታረቅ ቢል የሚያስታርቅ የሃይማኖት አባት የለን። ምክንያቱም የሃይማኖት አባቶቹ ካድሬ ሆነዋል። ፕሮቴስታንቱ፣ ኦርቶዶክሱ፣ ሙስሊሙ በፓርቲ መዋቅር ውስጥ ገብቷል። የአገር ሽማግሌዎች የሉ፣ የሙያ ማህበራት የሉ፣ የነጋዴ ድርጅቶች የሉ። ሁሉም ተጠፍጥፈው የኢህአዴግ ተቀጽላ ሆነው ተቀምጠዋል። እና በዚህ ምክንያት የተቋም የምናፈልቅበት ይሄ ሲቪል ሶሳይቲ ሲቪል ማህበረሰብ የሚባለው በሙሉ ምንጩ እንዲደርቅና እንዲነጥፍ ስለተደረገ አሁን የምታየው የህዝብ ትግል ራሱ የሚያደራጀውና የሚመራው የለም። በእንዲህ አይነት በብሔር፣ በቋንቋ፣ በእምነት በጣም ብዙ መልክ ባለው ዳይቨርስ በሆነ ሀገር
በአፍሪካ ሁለተኛ በሆነ ትልቅ ሀገር ውስጥ እና በእንዲህ አይነት በጦር ውትድርና በደህንነት ተቋሙ በጣም ያረጀ እና በጣም የበረታ የስልጣን እና የመንግስት መዋቅር ስቴት አፓራተስ ባለው መንግስት መሃል የሚደረገው ለተሚያ መሃል የሚያስታርቅ ሰው የለም። ለዛ ነው የኢትዮጵያ ህዝብ እነዚህን ግለሰቦች በኢሃዲግ በራስ ውስጥ ያሉትን ግለሰቦች ራሳቸው እስቲ የለውጥ የመፍትሄ አካል ሆኑ እያለ ያለው ከዘራቸው ከሃይማኖታቸው ከእምነታቸው ከቋንቋቸው አልፎ ተሻግሮ ምክንያቱም ሁለት ነገር ይፈልጋል ለኢትዮጵያ ህዝብ በሰላም መኖር ይፈልጋል በነጻነት መኖር ይፈልጋል ይሄ ጥማት የኦሮሞም የአማራም የትግሬም ጥማት ነው። እኔ አንድ ነገር ነው የምጠብቀው ሄኖክ ምንድነው የታለ ለማ መገርሳ ህዋት ውስጥ ኦሮሞው አማራው ተበደልኩ ተገፋሁ ይያለ አደባባይ ይወጣ የሚያልቀውና የሚሞተው ስር ቤት የሚገባው ህዝብ መቼስ እየቃዣ አይደለም በህልሙ አይደለም በህይወት ውስጥ የሚያልፍበት ነገር ነው። ከነዚህ ሰዎች ጥያቄ ከዚህ ህዝብ ጥያቄ ጋር የሚቆም አዎ ስርዓት ውስጥ ችግር አለ። ዴሞክራሲያዊ ሽግግር ኢትዮጵያ ማድረግ አለባት። የትግራይ ህዝብ ደግሞ በእኛ አመራር ምክንያት ዳፋና ሰበብ እያንዳንዱ ትግሬ ሻሸመኔ ያለ ወይም አዲስ አበባ ያለ ወይም ባህር ዳር ያለ ታርጌት እንዳይሆን መጠንቀቅ ያስፈልጋል። ፍትህ እንዲሰፍን ማድረግ ያስፈልጋል። ሁሉም ኢትዮጵያዊ በነጻነት በእኩልነት የሚኖርበት ስርዓት ያስፈልጋል የሚል የቲፒኤልኤፍ አመራር አናይም። አሁንም የምንሰማው ቋንቋ ምንድነው? ስቴት ኦፍ ኢመርጀንሲ ታወጀ። የሚገርመው አሁን የታወጀው ያስቸኳይ ጊዜ አዋጅ ባለፉት ከታወጁት በ97 የታወጀውንና ባለፈው የዛሬ 2 አመት የታወጀው ጋር ስታስተያየው እኔ ምን ብየዋለሁ? ቢል ኦፍ ራይትስ ነው ብየዋለሁ። የድሮቹ እንደው መብት የሚለግሱ ነው የሚመስሉት። ስለዚህ ተባብሷል ብለ ነው። አዎ። እና መንግስት ችግሩን ለመፍታት እየሄደበት ያለው መንገድ ጉዳዩን በወታደራዊ እዝና ቀጠና ከፋፍሎ ሙሉ በሙሉ አገሪቱን በሴኩሪቲ ብላንኬት ውስጥ አስቀምጦ ተቃዋሚዎቼ ናቸው የሚላቸውን ቄሮ ፋኖ የሚሉትን መዋቅር ለማፈራረስ እየሄደ ነው። ለኔ አብይ ነው ለማ ነው ከሚለው በጠቅላይ ሚኒስትሩ ወንበር ላይ የሚቀመጠው ከሚለው በላይ የማየው ነገር ህወሓት ስትራክቸራል የሆነ መዋቅራዊ የሆነ ለውጥ ለማምጣት ፈቃደኝነቱን በምንም ሲግናል እያደረገልን አይደለም። ካለ እኔ ለመስማት ዝግጁ ነኝ። እና ያስ ካልመጣ ድረስ በጣም ይሄድን ያለበት መንገድ ወደ ተሻለ ነገር ነው በያላምንም ሄኖክ። እሺ አሉላ እዚ ላይ እንግዲህ እንደው በቀጥታ ወደ አንተ አስተያየትን እንጠቅድምም አቻሚለ ታምሩ አንድ ያነሳው ነገር ነበረ። በተለይ የትግራይ ህዝብ ላይ የጥላቻ ዘመቻ ይደረጋል የሚሉ ነገሮች አሉና ዓለም ሆኑን ማሳያ ነው ብሏል። አንተም በማህበራዊ ሚዲያ ላይ እንደዛ አይነት ነገር አለ ብለ ስትጽፍና እናነባለን። አሁን ደግሞ ደረሰ የህዋት አመራርም ወይም በዛ አካባቢ ያለ ሰው በኢትዮጵያ ህዝብ አጠቃላይ በሌሎች አካባቢ ላይ የሚደረጉትን የመብት ጥሰቶች፣ ግድያዎች፣ መጠቃቶች ወይም ሌሎች አደባባይ ላይ ወጥተው የሚናገሯቸውን ወጥተው ሲያወግዙ አይታዩም። ከዛ ባለፈ ግን ልክ ጥቃቶች ሲኖሩ ወጥተው መናገር ነውና ያ ያባብሰዋል እንጂ ነገሩን አያቀዘቅዘውም የሚሉ አስተያየቶች ይሰጣሉና ምንድነው የምትለው እዚህ ላይ አንተ? አሁን ምንድነው ዋናው መሰረታዊ ነገር በህዝብ ላይ የሚደረጉ የጥላቻም ይሁን የታርጌት የማድረግ አካሄዶች መወገዝም እንዲሁም ትክክለኛ ለመሆናቸው መነገር ያለበት አንድ ህዝብ ላይ ሲደርሱ ብቻ አይደለም፣ አጠቃላይ የትኛውም ህዝብ ላይ ማለት ነው። ኢትዮጵያ ውስጥ የነበሩ እንደዚህ አይነት አካሄዶችም አንድ ብሔር ብቻ አይደለም፣ ሌሎች ብሔሮችም የዚህ አይነት ችግር ይደርስባቸው ነበር። አሁን ባለው ሁኔታ ምናልባት አንድም ብሔር መዘን ጠርተን ትልንል እንችላለን። በግርግርና ብጥብጥ ባለበት ሁኔታ እንደዚህ አይነት መፈጠሩ እንትን የሚል ነው። ነገር ግን ወደዛ የወሰደን መንገድ ላይ አስተዋጽኦ ያደረጉ አካላቶች ማየት ተገቢ ይመስለኛል። ስርዓቱ ተጠያቂ ከሆነም በዚህ ስርዓቱ ድርሻውን እንዲወስድ በግምገማውም ሂደት ይህንን ያየው እንደሆነ አይተናል። ቅድምም ደረሰ እንዳለው አገሪቱ በዲሞክራሲያዊ መንገድ ተቋማቶችን በመገንባት የመምራት አካሄድ ኮምፕሊትሊ የጠፋበት አንዱ ፋክተር በነገራችን ላይ ከ2015 ወደዚህ ያለው ሁኔታ ካየን አንዱ ምክንያት እኔ ሶስት ምክንያቶች አሉ ብዬ ነው የምወስደው። አንዱ ምክንያት ደረሰ ያለው ነው። በጣም ተስፋ የተጣለበት ከ1983 በኋላ ተቋማት የመገንባትና የዲሞክራሲ ስርዓት የመገንባቱ ሂደት ተስፋ በተጣለበት ደረጃ አልሄደም። በተለይ ከ2005 በፈረንጆች ከ1997 ወዲህ በኋላ
ብዙ እንከኖች እንደታዩ ኢሃዲግም ገምግሞ አስቀምጦታል። ስለዚህ ከዚህ ጋር በተያያዘ ግን ይህ ጉድለት ሲታይ ይሄን ጉድለት ለመታገል ሲሄዱ ሰዎች ኮንሴሽን ለማግኘት የሄዱበት መንገድ ነው አሁን የትግራይን ህዝብ ታርጌት ማድረግ ስተት ነው እየተባለ ያለው እንጂ አጠቃላይ በአገሪቱ ውስጥ በተፈጠረ ቀውስ ሌሎችም በተለያየ ጊዜ የተፈናቀሉ አሉ። መፈናቀል አሁን ብቻ የሆነ አይደለም። የአማራ ክልል ተወላጆች ከተለያዩ የኢትዮጵያ አካባቢዎች ሲፈናቀሉ ማውገዙ በህግ እንዲጠየቁ ሰዎችም የማድረጉ ስራ ነበር። ይሄ እንተናንተና ብሔር ሳይል ሁሉም ያወገዘበት ሁኔታ ነበር። አሁንም እንደዚሁ አይነት አካሄድ ነው መኖር ያለበት የሚል እምነት አለኝ። ምክንያቱም ሁላችንም መዳን የምንችለው አጠቃላይ ችግሩ ሁላችንም እኩል ስናየው ነው የሚል እምነት አለኝ። ነገር ግን ወደዛ የወሰዱን መንደርደሪያ ሁኔታዎች ስናይ በተለይ ፍርአቱን ተታገላሉ የሚለው አካል ህዝቡንና ፍርአቱን ባለ የመልኩ የሄደበት ሁኔታ አለ። ይሄ በተጨባጭ የታዩባቸው ነጥቦች አሉ። ሚዲያ ላይ ያለው አክቲቪዝም የራሱ የሆነ ክፍተት አለው እዚህ ላይ። በተለያዩ የፖለቲካ ፓርቲዎች በአገር ውስጥም ይሁን በውጭም ተደራጅተው የሚንቀሳቀሱ ህዝቡንና ፍርአቱን ባለ ሁኔታ የሚሄዱበት አለ። ይሄ ዝም ብሎ ባልተጨበጠ ነገር የሚነገር ሳይሆን በተጨባጭ የተያዙ ነገሮች አሉ። ማስረጃዎችንም ማቅረብ ይቻላል በዚህ ረገድ ማለት ነው። ዝም ብሎ ለምሳሌ እንኳን ብላችሁ ቻሌንጅ ብታረጉኝ ማለት ነው። በኢሳት ለምሳሌ በ2016 ኦገስት አው ለምሳሌ ብለን ቻሌንጅ ያላደረግነው ምንድነው? ሚዲያዎችንም ምንነሱት ነገሮች ራሳቸውን ለመከላከል መቀመጥ አለባቸው። እሺ አይ ምሳሌ ያስቀምጥ ከተባለ ነው። ምክንያቱም ምሳሌ የለህም በተጨባጭ የለም ከተባለ ጥያቄ ግን ቀርቦልሃል ከአድማጭ ሳሙኤል አስናቀ። እስኪ ላሎላ ጥያቄ አቅርቡልኝ። አሁን ላለው የኢትዮጵያ ሁኔታ ምን አይነት መፍትሄ ይሻላል ትላለ? የመንግስት አምባገነናዊነትስ በምን መልኩ ህዝቡ ሊቃወመው ይችላል? እንዴትስ ለውጥ ማምጣት ይችላል? ያን ከራሄል ጋር ያይዤ እንትል በለው። ራሄልም ቅድም ጠይቃ ነበር፣ ግን ሰዎች ነው ወይ ምን ቀይረው ወይስ ተቋም ነው እንዳገር ነው ወይ? አሁን እኔ የሚታየኝ ኢህአዲግ አመራሩ ሰብስቦ በተወያየበት ጊዜ አሁን ጠቅላይ ሚኒስቴሩ ሪዛይን ካደረጉ በኋላ ጠቅላይ ሚኒስቴር የመተካት ውሳኔ አይደለም ያሳለፈው። አጠቃላይ ሂደቱን ገምግሞ ችግር ነበረብን ነው ያለው። ራሄል የገለጸችው ችግር እዛ ላይ ተጠቅሷል። ተቋሞቹ በመገንባት ዲሞክራሲን በማስፋት ወድቀናል ነው የሚለው። ስለዚህ አሁን የሚደረገው መሪ የማምጣት ስራ አጠቃላይ የኢህአዲግ ስራ መገለጫ አድርጎ መውሰድ ስህተት ነው የሚል እምነት አለኝ። ሰፊ ነው። ስለዚህ ኢህአዲግም መጠበቅ ካለበት በዛ ነው መጠበቅ ያለበት። ትክክልና ትራሄል ማለት ነው እንጂ አሁን ለማመገር ሳይመጣል ወይ አብይም ይመጣል ወይ ሌላ ይመጣል በሚል ጨዋታ መዘናጋት ወደ መዘናጋት የሚገባ ከሆነ ስህተት ነው። ስለዚህ ህወሓትም እንደ ህወሓት ማድረግ ያለበት በክልሉ ሌሎችም እንዲሁ በክልላቸው አጠቃላይ ደግሞ ኢህአዲግ እንደ ፌደራል መንግስት ማድረግ ያለበት ነገር አስቀምጧል። ስለዚህ እነዚህ በሪፎርም ደረጃ የተቀመጡ ነገሮች እያደረገ ነው ወይ ተብሎ ነው ቻሌንጅ መደረግ ያለበት እንደ ሀገር ለውጥ ማምጣት አለበት ብለን ምናምን። ስለዚህ ቀደም ያሉትን አደረገው ልክ ነው። ያ ሳሙኤል ጥበቡ ነው ቀርበ ከስር የተፈቱት ዶክተር መራራ ጉዲና መተው ይሄንን ስመለከት የምረዳው አንድ ሀቅ አለ። ችግሩን ኢህአዲግ ተቀብሎት ግን የመፍትሄው አካል እኔ ብቻ ነኝ ያለ ነውና ሌሎችን የማሳተፍ ሁኔታ የለም የሚሉ ነው። በነገር ላይ በጣም በርካታ አስተያየቶች ናቸው ያለኝ። እሱ ስህተት ነው። ይሄን ጨርስና ኢህአዲግ ጥያቄዎች ወደ ተሽልቀጣል ምንም ማለት ኢህአዲግ ራሱን እኔ ብቻ ነኝ መፍትሄው ብሎ የሚያምን ከሆነ በመጀመሪያ ደረጃ ለመፍትሄው ያዋጣሉ ብለው የወሰናቸው ውሳኔ በኢህአዲግ ዙሪያ ብቻ የሚሰሩ ስራዎች አይደሉም። ኢህአዲግ ብቻው የሚሰራቸው ስራዎች አይደሉም። ለምሳሌ ዲሞክራሲያዊ መህዳሩ የፖለቲካ መህዳሩ መስፋት አለበት ብሎ ወስኗል። ያ ማለት ምን ማለት ነው? ሌሎች በኢትዮጵያ ፖለቲካ አክተር የሆኑ ተሳታፊዎች አሉ ማለት ነው። ለነዚህ ቦታ መስጠት አለበት። አሁን ለምሳሌ እስረኞችን የመፍታት ነገር እነዚህ የተፈቱ ሰዎች እኮ ትግላችንን እንቀጥላለን ብለዋል ጋዜጠኞቹም የፖለቲካ አመራሮች። ስለዚህ ለነዚህ ምቹ የሆነ ሌቨል ፊልድ ካላመቻቸ ኢህአዲግ ትርጉም የለውም ተመልሶ ታጥቦ ወደ ጭቃ ነው የሚሆነው ማለት ነው። ስለዚህ በዚህ እስማማለሁ። ሌላ ግን ተጨማሪ አንድ ነጥብ እዚህ ላይ አስቲ ወደ በኋላ ተጨምርበታለ። ምክንያቱም ሌሎችን መንግዶቻችንን እዚህ ስለጋበዘን እነሱንም እናሳትፍ። ከዛ በፊት ግን እንደው ሰሞኑንም በፌስቡክ ገጻችን ውይይት ስናደርግ አንድ አስተያየት ጣል አደርጋለሁ ብዬ ነበር ለዛሬ
ልናገረው የፌስቡክ አስተያየት የምትሰጡን ሰዎች እንግዶችን ጋብዘን የሚወያዩ ሰዎችን ይዘን እኛም እዚህ ተቀምጠን ስንመጣ ለእናንተም ከዚች ሐሳብ ትንሽ የምትካፈሉት ነገር ትኖራለች ብለን በማሰብ በተጨማሪም ደግሞ ለሌሎች ውይይቶችም በር ይከፍታል ብለን በማሰብ ነው እንግዶቹን አምጥተናል። እየጠየቅናቸው ስንጠይቃቸው ነው የሚፈልገው ሐሳብ የሚመጣውና ብትከታተሉት ከዛ ደግሞ አስተያየት ስትሰጡ እንደው ጨዋ የሆኑ ቋንቋዎችን ቃላቶችን ብትጠቀሙ የተሻለ ማህበረሰብ መፍጠር ይቻላል ከውይይት በሚል ሐሳብ ነውና እንደው እባካችሁ ብዬ ልጠይቃችሁ የምትሰጧቸውን አስተያየቶች ቃላቶቹን እንደው የታረሙ ቢሆኑ። ወደ ጃዋር እንመለስ። ጃዋርን እንጠይቀውና በዚህ ሌላ ጥያቄ ካለ ፌስቡክ ላይ ወደ አንተ አስተያየት እንጣ ወይስ አስተያየቶች አሉ ላንበባቸውና ጃዋርም ሆኖ አቻመለህን ስላላመጣ ነው ረጅም ጊዜ እነሱን እናመጣቸዋለን። ጥበቡ ጋሻው ትግሉ የሥርዓት ለውጥ እንጂ የሰው ለውጥ አይደለም የመድብለ ፓርቲ ሥርዓት በኢትዮጵያ መገንባት አለበት የሚል አስተያየት ሰጥቷል። እናመሰግናለን። ሌላኛው ደግሞ ማን እንደ ሀገር ካለ በኋላ ኢሃዴግ ምን ያህል ለሰላማዊ ሽግግርና ለብሔራዊ እርቅ ዝግጁ ነው ብላችሁ ታምናላችሁ የሚል ጥያቄ አለ። ለጃዋርም የቀረበውሉ ቀስ በቀስ እናነሳቸዋለን። ጥያቄዎቻችሁን ላኩልን ይመልሱላችኋል። እስቲ ጃዋር አህመድ አሁን ጃዋር መሐመድ ይቅርታ አሁን አሉላ ካብይ አህመድ ጋር አምታተቹ ነው ገና ነው ጃዋር አሁን ላሉላም የቀረቡ ጥያቄዎች ነበሩ እነሱ ላይ ተመስርተ እስቲ በአጠቃላይ ስካውን በተነሱት ሐሳቦች የምትለው እንደነስማ መጨረሻ ላይ አሁን ሄኖክ ያነበበው አስተያየት በጣም አስፈላጊ ነው። የሚያስፈልገው የግለሰቦች ለውጥ ሳይሆን የሥርዓት ለውጥ ነው። በጣም አስፈላጊ ነው። አይደለም ለማ መገርሳ የኢሃዴግ አባልና አመራር የሆነውን በቀለ ገርባን ብናመጣው ወይስ እስክንድር ነጋን ብናመጣው መረረ ጉድናን ብናመጣው የግለሰቦች ለውጥ ብቻ በቂ አይደለም። አሁን የሚያስፈልገው ሀገሪቷ ከ50 አመት ትግል በኋላ ወደ ዲሞክራሲያዊ ፖለቲካ መሸጋገር አለባት። እነዚህን ግለሰቦች ስም እንጠራው ኢሃዴግን መልሰው እንዲያቋቁሙ የኢሃዴግ የበላይነት እንዲያስቀጥሉ የተወሰኑ ለውጦችን አምጥተው እንዲቀጥሉ በሚል ሳይሆን ቀጥሎ የሚመጣው ጠቅላይ ሚኒስትር የኢትዮጵያ ከኢሃዴግ አምባገነናዊ አገዛዝ ወደ ዲሞክራሲያዊ ስርዓት ለማሸጋገር ይራዳሉ ብለን ማንኛውም ጠቅላይ ሚኒስትር ይሆን ከእንግዲህ የሚመጣው አገር ለማስተዳደር ሳይሆን አገርን ለማሸጋገር መሆኑን ካሁኑ ማመን መቻል አለበት። ማንኛውም የኢሃዴግ አመራር ማንኛውም ሰው ከእንግዲህ በኋላ የአንድ ፓርቲ የበላይነት አምባገነናዊ አሰራር ፈጽሞ ሊኖር እንደማይችልና ተፎካካሪ ዲሞክራሲ ኮምፒቲቲቭ ዲሞክራሲ የግድ መሆኑን የኢሃዴግ ስርዓት እንዳበቃለትና ከእንግዲህ ወደ አዲስ መሸጋገራችንን ማመን ያንን ለመርዳት ተቀብሎ መምጣት እንዳለበት ይታየኛል። አሉላ ያነሳ ጉዳይ አለ። በጣም አስፈላጊና ወሳኝ የሆነ የትግራይ ህዝብ ጉዳይ በአሁኑ የኢትዮጵያ ፖለቲካ ውስጥ ሲሪየስ ጉዳይ ነው። ዝም ብለን ነካክተው የምናልፈው ሳይሆን በደንብ ልናስብበት የሚገባል። ምክንያቱም ስርዓቱን ለ26-27 ዓመታት በበላይነት ሲመራ የነበረው የህወሓት የትግራይ ህዝብ ወክላለሁ የሚለው በአብዛኛው የትግራይ ልሂቃን የተሞሉበት ድርጅት ከመሆኑ ይህ ድርጅት ደግሞ ከፍተኛ ወንጀልና ብዝበዛ ከመስራቱ የተነሳ ከትግራይ ህዝብ ጋር ተቆራኝቶ ስሙ ይነሳል። እሱ ለሚያጠፋው በትግራይ ህዝብ ላይ ብትር ሊነሳ ሲሞካከር እናያለን። ይሄ የሚካድ አይደለም። ይሄ መቆም አለበት። ግን የዚህ አካሄድ መሆን ያለበት ኢቴክስ ቱ ታንጎ ሁለት ነገር ያስፈልጋል አብሮ ለመደነቅ። አንደኛ የትግራይ ልሂቃን የህወሓትን ፍጹም የአንድ ቡድን የበላይነት የትግራይ ልሂቃንን የበላይነት ያቋቋመበትን በኢኮኖሚው ይሁን በወታደራዊ በደህንነቱ ያሰፈረው ትክክል እንዳልሆነ መቀየር እንዳለበት ሀገሪቷ የሁላችንም መሆን እንዳለባት ይህንን ማውገዝ አለባቸው። ከአረጋዊ በርሄ በስተቀር ማንንም እያየሁ አይደለም በዚህ ነገር ላይ በዚህ ላይ በስፋት ወጥተው መናገር አለባቸው። ኢህአዴግን መኮንን የጀመሩት እነ ጀነራል አበበና ጀነራል ጻድቃን ራሱ እዚህ ላይ ደፍሮ ሲመጡ እያየሁ አይደለም። እኔ እንደ አንድ የኦሮሞ ፕሮሚነንት አክቲቪስት ወጥቼ የትግራይ ህዝብ ፕሮቴክት መደረግ አለበት ኦሮሚያ ውስጥ የትግራይ ህዝብ ምንም አላጠፋም ስል ሌላ ባልደረባ ያስፈልገኛል። ከትግራይ ወገን የህወሓት የበላይነት አለ። የኦሮሞ የአማራ ሌላው ብሔር ተገሏል። ሊቃኑ ተገሏል። ኤክስክሉድድ ተሆኗል የሚል ያስፈልጋል። እኔ ለምሳሌ ጃዋር አሜሪካ ሆኜ ወይም ደግሞ አዲስ አበባ ሆኜ
አንድ ጥፋት ባጠፋ እኔ የተወለድኩበት ወረዳ ላይ የኔ ቤተሰብ ላይ ጥቃት ይደርሳል። ኢስ ሂውማን ሳይኮሎጂ። ስለዚህ የኔን ጥፋት የኔ እህቶችና ወንድሞች ድሙ ጋር ከተማው ሲያሉት ማውገዝ መቻል አለባቸው ከድሙ ጋር ህዝብ ጋር ሆኖ። ዘ ሴም አፕላይስ እና ይሄ ሲሪየስ የሆነ ጉዳይ ነው እና ሉላንም ሌሎችንም መመክረው እንታስ የምለምነው ነገር ካለ ምንድነው? ፍራቻውና ጥርጣሬው ይገባኛል። በጣም ማጋነን አይፈልግም። የስ ፊር አለ የትግራይ ህዝብ ላይ በሌላው ላይ ባሉት ላይ ያንን ፍራቻ ግን ለማስወገድ አብረን መስራት አለብን። እኔ ከኦሮሞ ወገን በትግራይ ህዝብ ላይ የማይሆንና አደገኛ ቅስቀሳ የሚያነሱት መገሰጽ አለብኝ፣ ማውገዝ አለብኝ። አንተ ደግሞ አሉላ በህወሓት ውስጥ የአንድ የብሔር ሊቃን ቡድን የበላይነትን ገንብቶ ለማቆየት የሚፈልገውን የህወሓትን አስተዳደር መቃወም መገሰጽ መቻል አለብን። አንተ ያን ካደረግ ካሉላ ነስማ የትግራይን ባከፈል ይችላል። ከዛ በፊት ግን ካሉላ በፊት አቻሚለ ታምሩ መስመር ላይ አለ። አቻሚለ እናመጣዋለን ግን እንግዲህ ጃዋር ባስቀመጠው ነገር እንትን ላይ ማለት ነው ዶክተር አረጋዊ ብቻ ነው በዚህ ረገድ እየተንቀሳቀሰ ያለው ኤግዛክትሊ አሁን ባስቀመጠው መልክ ማለት ነው ግፍ ከየትኛውም ይሁን መወገዝ አለበት በሚለው እንዲሁም ካንድ ግፍ ፈጻሚ ኮንሴሽን ለማግኘት ህዝብ ታርጌት መደረግ የለበትም በሚለው ከሆነ ዶክተር አረጋዊ በዚህ ደረጃ የሚጠቀሰው ያለው እኔ ጆይን አረጋዋለሁ ከዛሬ ሆኑ ጀምሮ ማለት ነው ግፍ አድራሹን በለየ መልኩ ከየትኛው ማቅጣጫ ማለት ነው ግፍ ያደረሰው የኔ ያንተ ምናምን ሳይኖር ማለት ለምሳሌ ልበላሁን በኦሮሚያ የተገደሉ አማራ ክልል የተገደሉ አዎ በየትኛው የሀገራችን ክፍል including ትግራይ ትግራይ ውስጥም እኮ ግፍ አለ ትግራይ ውስጥ በጣም ከፍተኛ የሆነ ግፍ አለ ስለዚህ በየትኛው የሀገራችን ክፍል ስልጣን ላይ ሆኖ ግፍ የፈጸመ አካል ከየትኛው አቅጣጫ መወገዝ አለበት ይሄንንም በመቀየር ረገድ ሁሉ ማስተዋጽኦ ማድረግ አለበት ስለዚህ ይሄ ነው ቃል የጃዋር ልፈልጋለሁ እሺ እና መሰከናለና ሉላ እንደዚህ አይነት ውይይት እንደው በቀጣይም ይዘን እንመጣና የጠቀስካቸውንም ሰዎች ራሱ ይዘን መተልና ወያይ እንችላለን አቶ አቻሜለህ ታምሩ ወደ አንተ ልምጣ በተለይ አቶ አቻሜለህ ስትጀምር በማህበራዊ ሚዲያ ላይ ስትጀምር የአማራ ተጋድሎ የሚል ለአማራ የመብት እንቅስቃሴ ላይ የቆመ ጽሁፎችንም ያንንም አስተሳሰቦችን ታራምድ ነበርና በዚህ ላይ ምንድነው ያለህ አስተያየት በተለይ የአማራ ተጋድሎ በሚለው በሚጻፍበት ጊዜ ወደት የትግራይ ብሔረሰብ ተወላጆችን የሚያንቋሽሹ ጽሁፎች የሚወጡባቸው በጣም ማህበራዊ ገጾችም ነበሩና እስቲ እዚህ ላይ የምትሰጠው አስተያየት ምንድነው? የትኞቹ ማህበራዊ ገጾች? በፌስቡክ ላይ በቀጥታ አንተ የምትመራው ያልኩት አይደለም፣ በፌስቡክ ገጽ ላይ እንደዚህ አይነት ተመሳሳይ ጽሁፎች ይወጣሉ። በነገራችን ላይ አሁን ያገጠጠ መጣ እንጂ እኔ እነዚህን ቃላቶች በግሌ መጥራት ያስጨንቀኛል። ጋዜጠኝነት ስጀምር ለጃዋር እየነገርኩት ነበር በቀደምለት ልጋብዘው እዚህ ፕሮግራም ላይ ጋዜጠኝነትን ስጀምር በተቃዋሚ የፖለቲካ ፓርቲና በመንግስት መካከል ያለውን የባላንስ ወይም ሁኔታ ነበር ምን ዘገበው ሚዛናይ ለማድረግ። አሁን የብሔር ጉዳይ የመጣ ነው። እኛ ራሳችን ሳንወደው በግድ አፋችን ውስጥ ትግሬ፣ ኦሮሞ፣ አማራ ይያልን ነውና ላለ እንደው በቀጥታ ላለ ማለት እየተጨነኩ ነው ቃላቱን ማውጣውና እስቲ በዚህ ላይ በተነሳው ሐሳብ ላይ ምንድነው የምትለው ነገር? ወል የትግራይ ህዝብ እንደ ህዝብ መጠቃት የሁላችን ጥቃት ነው ብዬ ለማስብኔ። ነገር ግን ወያኔ የትግሬዎች ድርጅት ነው። ወያኔ ሲጠቃ አማራ ሊጠቃ አይችልም፣ ኦሮሞ ሊጠቃ አይችልም፣ ጉራጌ ሊጠቃ አይችልም። ትግሬዎች ናቸው የሚጠቁ። ግን እነኚህ የሚጠቁ ሰዎች በትግሬነታቸው አይደለም። በጎንደር በጎጃም በወሎ የአማራ ህፃናትንና አዛውንቶችን ለመጨፍጨፍ የሚሰማሩ የትግራይ ወታደሮች ናቸው። ህዝቡ ራሱን የመከላከል እርምጃ ይወስዳል። በዚህ ሂደት ውስጥ የሚጎዳ ካለ እንደ ህዝብ ሰላማዊ ህዝብ ሰላማዊ ትግሬ ከተጎዳ የሁላችን ጉዳት ነው ብያለሁ። የኛ ህዝብ ደግሞ በወያኔና በትግራይ ህዝብ መካከል ያለውን ልዩነት ስለሚያውቅ እንጂ እንዳለፉት 26 አመታት እንደደረሰብን ግፍና በደል ትግሬ ማለት ወያኔ ነው ማለት ትግሬ ነው ብሎ ቢያስብ ኖሮ በመላው ኢትዮጵያ የሚኖር የትግራይ ተወላጅ ሊኖር አይችልም ነበር። ዛሬ ጎንደር ለምሳሌ የአማራ ተጋድሎ ከወልቃይት የአማራ ማንነት ጋር ተያይዞ የተጀመረው የአማራ ተጋድሎ ሲጀመር ጎንደር ከተማ ብቻ ከ20 ሺህ በላይ የትግራይ ሰው አለ።
ይኖራል ዛሬም ድረስ። ወሎም እንደዚያው፣ ሸዋም እንደዚያው፣ አረርም እንደዚያው እና አሉላንና መሰለ ወያኔ ካድሬዎች የሚያስተጋቡት አይነት የትግራይ ጥቃት ኢትዮጵያ ውስጥ የለም። ነገር ግን ቅድም እንዳልኳችሁ ወያኔ ሲጠቃ የሚጠቃው ህዝቡ ራሱን የመከላከል እርምጃ ሲወስድ ማለት ነው የሚጠቃው ስል በዚህ ሂደት የሚጠቃው እየሄዱ ህፃናትን የሚገሉ የትግራይ ወታደሮች ናቸው። ቤዚካሊ ይሄ ደግሞ ኢትዮጵያ ውስጥ አንድ ህዝባዊ እንቅስቃሴ በተጀመረበት ቦታ ሁሉ ወታደሩን ያሰማራ ህዝብን ያስጨፈጨፈ አገዛዝ ነው። የኢትዮጵያ ህዝብና በወያኔ መካከል ያለው ግንኙነት የገዳይና የተገዳይ፣ የበይና የተበይ ነው። መከላከያ ከነስሙ የሀገር ዳር ድንበር የሚጠብቅ ጠላት ከጠላት ሀገርን ከጠላት የሚከላከል ነው። እኛ ሀገር ግን መከላከያ የሚሰማራው ሰላማዊ ህዝብ ለመጨፍጨፍ። ስለዚህ ወያኔ መከላከያ ሰራዊት እየተጠቀመበት ያለ ህዝቡን እንደ ጠላት ቆርጦ እየጨፈጨፈ ነው። በዚህ ሂደት ህዝቡ ራሱን የመከላከል እርምጃ አካሂዷል። የተጎዱ ሰዎች ሊኖሩ ይችላሉ። ከዚህ ውጪ አንድ የትግራይ ሰው በትግሬነቱ ከተጠቃ የኔም ጥቃት። እሺ፣ እናመሰግናለን አቻሜለ። አሁን ባነሳው ላይ የተወሰኑ ነጥቦች ማንሳት ፈልጋለሁ። ስለማናውቃት ኢትዮጵያ የሚያወራ ነው የሚመስላሉ ላ ህዝብና ስርዓቱን ለሽቶየ በአማራ ላይ እንዳለፉት 26 አመታት የደረሰ ግፍና በደል የለም። እስኪ አሉላ ሊጠቅሰው የሚችል በህግ የተጠየቀ ባደረሰ ወንጀል የተከታ ሰው ሊነግረን ይችላል? አማራ የገደለ፣ አማራ ያሳደደ፣ አማራ ያፈናቀለ ይሄንን ቢመልስልኝ ደስ ይለኛል። አሉላ ጥሩ ጥያቄዎቹ ከአድማጮችም የሚመጡ ናቸው። አቻሜል ያው ከግለሰቦችም ባለፈ በሐሳብ ዙሪያ ነው የተወሰነ አስተያየት መስጠት ፈልግ ነበር። እሺ፣ እንመለሳለን። ረጅም ጊዜ ነው ያለን፣ ምን ወያይበት ነው። እዚህ ላይ ልናስገባቸው የምንፈልግ በጣም የተከበሩ ረጅም ጊዜ ያገለገሉ የዩናይትድ ስቴትስ ዲፕሎማት አሉ። ጆኒ ካርሰን ይባላሉ። ሁላችሁም ታውቋቸዋላችሁ። በተለያዩ የዩናይትድ ስቴትስ አስተዳደሮች ውስጥ የአፍሪካ ረዳት የውጭ ጉዳይ ሚኒስትር ሆነው የሰሩ ናቸው። አሁን በዩናይትድ ስቴትስ የሰላም ተቋም በዓለም ዙሪያ ሰላም እንዲመጣ የሚተጋ የሚሰራ ተቋም ውስጥ ይሰራሉ። የአሜሪካ ድምጽ በተለይ ኢትዮጵያ ውስጥ አሁን ያለውን ችግር አስመልክቶ አነጋግሯቸው ነበረ። ከጆኒ ካርሰን እንስማ። For the last 2.5 decades, Ethiopia has been dominated by a small small minority ethnic group of Tigrayans. ላለፉት ሁለት ተኩል አስርት ዓመታት የኢትዮጵያ ፖለቲካ በሚያስቆጭ መልኩ አነስተኛ ቁጥር ባላቸው የትግራይ ብሔር አባላት የበላይነት ሲመራ ቆይቷል። መጠነ ሰፊ የስልጣንና አስተዳደራዊ ሚናው የተያዘው የህዝቡን 7 ወይም 8% የሚሆን ብዛት ባላቸው በዚህ ብሔር አባላት ነበር። The two largest ethnic groups in the country, the Oromo and the Amhara, have felt particularly excluded. አብላጫ የህዝብ ቁጥር ያላቸው ሁለቱ ዋና ዋና ብሔሮች ማለትም ኦሮሞዎችና አማራዎች በፖለቲካ ሂደቱ አልተሳተፉም፣ ከስልጣንም ርቀናል የሚል ስሜት አድሮባቸው ቆይቷል። እንግዲህ ከላይ የሰማነው የቀድሞ የዩናይትድ ስቴትስ ረዳት የውጭ ጉዳይ ሚኒስትር ጆኒ ካርሰን የሰጡት አስተያየት ነው። በዚህ ቃለ መጠይቅ ላይ ኢትዮጵያ በመጣኔ ሀብት ረገድ ያሳየችውን እመርታ አወድሰዋል። ግን ይሄንን እድገትና የህዝቡን ሰላምና ጸጥታ በጸና መሰረት ላይ ለማቆም ሁሉን አቀፍ የሆነ ዲሞክራሲ ሂደት እንዲኖር ነው የመከሩት። እንግዲህ እዚህ ላይ ሰማችሁት አስተያየት አለ። እናንተ ምን ትላላችሁ? ዶክተር ደረሰ ወደ አንተ እንምጣና የሌሎችን አስተያየት እንወስዳለን። እሺ፣ እኔ ቀደም ጀዋር ባለው ነገር ላይ የምጨምረው ነገር አለኝ። It takes two to tango ብሎ ነበር። የኢትዮጵያ ነገር መፍትሄ እንዲያገኝ ሽግግር እንዲያገኝ ሁላችንም ካለንበት የፖለቲካ አቋም ወደ መሃል መምጣት ያለብን ይመስለኛል። እኔ ኢትዮጵያ ውስጥ የዜግነት ፖለቲካ፣ በግለሰብ መብት ላይ የሚያተኩር ፖለቲካ፣ የዴሞክራሲ ፖለቲካ እንዲኖር ፈልጋለሁ። በዚህ ሀገር ቋንቋ ወይም በታስቀምጠው ሊበራል ዴሞክራቲክ የሆነ ሲስተም እንዲሆን ፈልጋለሁ። ወንድሜ ጃዋር የወል መብቶች ጉዳይ አስጨንቀዋል። ኦሮሞ እንደ ኦሮሞ ቋንቋ ባህሉ ብቻ ሳይሆን ራሱን በራስ የማስተዳደር መብት እንዲኖረው ይፈልጋል። አሁን ኢትዮጵያ ውስጥ ያለው የኤትኒክ ፌደራል አሬንጅመንት
መጠነኛ ለውጦች እንዲኖሩት ሊታገል ይችላል። ግን መሰረታዊ የሆነ ለውጥ እንዲኖረው ላይክ ሼክ አፕ እንዲኖረው የሚፈልግ ወንድም አይመስለኝም። አይ ሆፕ ሚስ ኢንተርፕሬት አላረኩም ጃዋሪ። ግን ምን ለማለት ነው የሚያመጣሁት? አንድም ሊያስታርቀን የሚገባው ነገር ምንድነው? የጃዋርን የፖለቲካ ትንታኔ ኢሊሚኔት የሚያደርግ ፖለቲካ መቆም አለበት። የደረሰን የፖለቲካ ትንታኔ ኢሊሚኔት የሚያደርግ ፈጽሞ የሚያጠፋ ደረሰን እንደ ጠላት ጃዋርን እንደ ጠላት የሚያይ ወይም አሉላና ያሉላ የሚቆምለት ነው የፖለቲካ ስርዓት የሚያጠፋ ፖለቲካ መቆም አለበት። አብረን እንሻገር። አንዱ ሌላውን ገሎ ከተሻገረ ሽግግር መሆኑ በቃ አቦርትድ ይሆናል፣ ይቆማል። ይሄን ስናደርግ ነው ሁላችንም የምንጫወትበት የፖለቲካ ሜዳ ሲኖር ነው የኢትዮጵያ ህዝብ ኦሮሞ አማራው ትግሬው ይሄ ነው የሚፈልግበት የፖለቲካ ስርዓት ከህወሓት ኢህአዴግ መንግስት መውረድ በኋላ ብሎ አምኖ ህገ መንግስት አቋቁሞ ወንድሜ ጃዋር ኦሮሚያ ተመልሶ አማራ ክልል ሄዶ በምርጫ አሸንፎ ከተቀመጠ ደረሰ ጌታቸው ወይ ማሉላ የመሳሰሉ ከሱ ጋር የማይስማሙ ሰዎች ቤታቸው ቁጭ ብለው ግብር እየከፈሉ የሚያስተምሩን ከሆነ የሚያስተምሩበት የሚጸልዩም ከሆነ የሚጸልዩበት እና የሚቀጥለው የምርጫ ቀን እስኪመጣ ጃዋርንና መንግስቱን ለመቃወም የሚደራጁበት ሰላምና ዲሞክራሲ ያለበት አገር እንዲኖረን ነው የምንፈልገው። ይሄ የፖለቲካ ስሌት የትግራይን ህዝብ አይደለም የትግራይን ልሂቃን እንዲሳተፉ አባል እንዲሆኑ እንዲገቡ ነው የሚፈልገው። እያየን ያለነው ነገር በኦሮሚያ ውስጥ በአማራ ውስጥ አሁን በኦሮሚያና በሶማሌ ክልል መሃል በተፈጠረው ግጭት ውስጥ ግማሽ ሚሊዮን ኦሮሞዎች ሲፈናቀሉ ከትግራይ ልሂቃን አንድም አይነት ይሄ አንድም አይነት ይሄ አገር እየፈረሰ ነው፣ ህዝባችን እያለቀ ነው፣ ሀገር ስትኖር ነው ሁላችንም የምንኖረው የሚል ልብ ሰርቪስ እንኳን የምናይበት ነገር የለም። እኔ በጣም ነው የሚያሳዝነኝ። እሺ እና ይሄንን ለማድረግ ፈቃደኝነት ያስፈልገናል ለማለት ነው። ሲሆን አንድ ደቂቃ ከሰጠሽኝ ለመጨመር እንፈልገው ነገር ምንድነው? አንድ ደቂቃ ግን በጣም ብዙ ነው። ነው እሺ እሺ ግማሽ ደቂቃ መፍትሄ ሊሆነን የሚችለው ነገር መተማመን አልቻለም። ትረስት የለንም። ኢህአዴግ ያለውን ማንዴት የሚያየው አሁንም ሞግዚት እንደሆነ ነው። አሁንም እሱ ጋባዥ እሱ ካልካይ ሆኖ ተቃዋሚዎችን መርጦ 2020 ላይ ለሚደረገው ምርጫ ለተቃዋሚ የሚሰጥ ድርጎ ወንበር አስቀምጦ እሱ የበላይና አውራ ፓርቲ ሆኖ ውትድርናውን የደህንነት ተቋሙን ገበያውን ተቆጣጥሮ መሄድ ነው የሚፈልገው። ዲሞክራሲ የሚመስል ግን እውነተኛ ዲሞክራሲ ያልሆነ ስርዓት አስቀምጦ መሄድ ነው የሚፈልገው። በሌላ ቋንቋ ከ97 በፊት ወደ ነበረችው ኢትዮጵያ ሊመልሰን ነው የሚፈልገው ያለው። ለዛ ዘመኑ አልፏል። ለዛ ጊዜው አልፏል። አሁን ኢትዮጵያ ሌላ ናት። ባይ ዘ ዌይ ቋንቋችን እንኳን መራር የሆነበት ምክንያት ስንነጋገር የምንሰዳደብበት ይሄ በፌስቡክ በሚዲያ እንኳን ሰዎችን ግልፍ እያልን በብሔር የምንናገረው ፍትህ ስለጠፋ ነው። ሰዎች አመረሩ፣ ቪስሰራል ሆነናል፣ ኢሞሽናል ሆነናል። መፍትሄው ዲሞክራሲ ነው ለማለት ነው። ሁሉንም ነው በብሔር ለይቶ አሁን አስተያየቶች ያየው ነው። ጃዋርንም ይሰድባሉ አሉ ይሰድባሉ አምሹንንም ይሰድባሉ አሉ። እንወያያለን ነው አሁን እዚህ የምንገኘው። ምክንያቱ ደግሞ አሁንም መልሰን ያንን የስድቡን ጉዳይ የምናነሳው ምክንያቱ ደግሞ አሁን በተፈጠሩት የተቃውሞ እንቅስቃሴዎች እንኳን ልትሄድበት የነበረውን አገሪቷን መንገድ አይተነዋልና ደግሞ ያ ጊዜ እንዳይመጣ የተሻለ ህዝብ የሚጠይቀው ዲሞክራሲ አሁን ድረስ ያነሳቸው ነገሮች እንዲመጡ እስቲ ሰከን ባለ ሁኔታ እንነጋገር የሚል ነው። እዚህም ፌስቡክም ላይ የምናደርገው ሱ ነው። ወደ አንተ ልመጣ ነው አቶ አቻሜልህ። ምክንያቱም ቅድምም የመጀመሪያውን ማስተባበያ መጀመሪያውን ለተጠየቀው ጥያቄ ምላሽ እየሰጠህ እንደተቋረጥክ ገብቶኛልና እስቲ አንተ እስካሁን በተነሱት ነጥቦች ላይ ወደ ሐሳቡ አሁን ወደ ተነሱት ጥያቄዎች የሚያመጣህን ሐሳብ ሰምተን ቀጥታ ወደ አሉላ ጥያቄ አለኝ። ልቀጥል? አዎ። ባህላችን እኮ እንደዚህ የሆነው ያለምንም አይደለም። ነውረኝነት በመንግስትነት ከተሰየመ 43 አመታት ሆኖታል። ህዝብን የሚሰድቡ አገዛዞች ላለፉት 26 አመታት ወያኔ ፕሮዲዩስ ያደረጋቸው የነበሩ የካድሬዎቹ ማሰልጠኛ ሰነዶችን ማየት ይችላልላችሁ። እና ይሄ ማህበረሰባችን እንደዚህ መሆን ዝም ብሎ የመጣ አይደለም። የሥራ አጥነት የሚያስፈልገው ለዚያ ነው።
የገብረ ማርያም ሄዶ የወልደ ማርያም መምጣት ኢትዮጵያ ውስጥ መፍትሄ ሊሆን አይችልም። ኢትዮጵያ የሚያስፈልጋት እያንዳንዱ ኢትዮጵያዊ የትም ቦታ ሲኖር በማንነቱ በሃይማኖቱ ዜጋ ሆኖ የሚኖርባት ኢትዮጵያ ታስፈልገናለች። ዛሬ በስልጣን ላይ ያለው ነውረኛ ቡድን ነውረኝነትን መንግስታዊ ያደረገው ቡድን በሰራው ነው ዛሬ እዚህ የደረሰ። ዝም ብሎ የተፈጠረ አይደለም። ይሄና እኔን ወይንም ይሄ አሁን ስናወራው የቆየነውን ስድብ የሚናገረውን ሰው ብሌም ማድረግ ለችግራችን መፍትሄ ሊሆን አይችል። ችግራችን በሰበፍ ያለው አገዛዝ ከተወገደ ይቃለላል። የስርዓት ችግር ነው የሚያስፈልገን። የበሰበሰ ብርቱካን አይበላም፣ እጣፋንታው መጣል ነው። ወያኔም የበሰበሰው ቆሻሻ ማጠራቀሚያ ውስጥ እስከናስተሳሰቡ መጣል መቻል አለበት። ይሄን ካላደረግ ኢትዮጵያ ውስጥ የትኛውም ቢመጣ የኛ ችግር የትግሬዎች ስልጣን ላይ መሆን አይደለም። ፎር ዛት ማተር ኢትዮጵያ ውስጥ ላለፉት 27 ዓመታት ያ ሁሉ ግፍና መከራ የደረሰብን ትግሬዎች ስልጣን ላይ ስለያዙ አይደለም፣ ገዳይ አስተሳሰብ የያዙ ሰዎች ስልጣን ላይ ስላሉ። ያንን ገዳይ አስተሳሰብ የያዙ ሰዎች ከየትም ይምጡ በስልጣን ላይ ቢሆኑ ወያኔ ካደረገው ያነሰ የተሻለ ሊያደርጓቸው፣ እንዲያውም እስካሁን ድረስ የተቆላናውን ሊያሳርረን ካልሆነ በቀር የስርዓት ለውጥ ካልመጣ በተመሳሳይ መንገድ እየሄድን የተለየ ውጤት መጠበቅ አይቻልም። እሺ፣ እናመሰግናለን። አሉላ እዚህ ላይ ይናገርና ወደ ቀጣዩ የውይይታችን ክፍል ማልስማማበት ከአቶ አቻሜለህ ጋር አንስማማም። እዚህ ላይ ጃዋር ቀድም በትክክል አስቀምጦት ነበረ። አሊያንስ ያስፈልጋል፣ ትክክል ያልሆነ ነገር ትክክል አይደለም የማለት መምጣት አለበት የሚለው እስማማለሁ። ነገር ግን እንዲህ ያደርግ እንዲህ ካላደረክ እንዲህ አረጋለሁ አይነት የኮንሴሽን እንትን ግን አደገኛ እንትን አለው። እንደ ሀገርም ወደ ሰላም አይወስድንም። በጣም አደገኛ ኮንሲኩዌንስ አለው። ይሄ ነው እየታየ ያለው በተግባር ብቻ። አሁን በተግባር እየሆነ ነው አንዳንድ አካባቢዎች ላይ። በፊት ግን ፕሮፓጋንዳውም እንደዛ ነው የመጣው። እንደዛ አይነት ፕሮፓጋንዳ እንዲወጣ ያደረገውም ሰው ትልቁ የአሊያንሱ እንዳይኖር የሚያደርቀው አብሮ የመስራት አብሮ ግፍን የማውገዝ አብሮ የመታገል መንገድ የሚዘጋው የመጀመሪያው እንደዚህ ታርጌት ባደርግ እንደዚህ አይነት ጥቃት ብፈጽም ስርዓቱ ለኮንሴሽን ቁጭ ይላል ከኔ ጋር የሚል አስተሳሰብ ነው መቅረት ያለበት። ይሄ አሁን ዛሬ ብቻ ሳይሆን በፊትም በተደረጉ በኢትዮጵያ ውስጥ በተደረጉ ትግሎች የነበረ አካሄድ ነው። ትክክለኛ የስርዓት ለውጥ አመጣለሁ ብሎ ሲታገል የነበረ ሰው ለኮንሴሽን ህዝቦችን ታርጌት አያደርግም። ምንድን ነው የሚያደርገው? ስርዓቱ ነው ችግር ያለበት፣ ስርዓቱ ነው መቀየር ያለበት። ህዝቦቹ በቀጣይነት አብረው ይኖራሉ። ህዝቦቹ ማህል ችግር እንዲፈጠር የሚያደርግ ፕሮፓጋንዳ ስርዓቱ ህዝቡን ታርጌት በማድረግ አንበረክከዋለሁ የሚል አካሄድ አደጋው የበዛ ነው። ቅድም ጃዋር የጠየቀው ነገር ውጤት አይመጣም። የትግራይ ተወላጅ ታርጌት የሚደረግ ከሆነ በፕሮፓጋንዳም በተግባርም ታርጌት የሚያደርገው አካል ላይ ሄዶ እንዲሰለፍ የሚጠብቅ ሰው በጣም የተሳሳተ የፖለቲካ አካሄድ ነው ያለው። ስለዚህ ከአቶ አቻሜለህ ጋር አልስማማም እዚህ ላይ። ቅድም የተቀመጠውም የኮንግረስማኑ ነው ካልተሳሳት፣ ጆኒ ካርሰን የውጭ ጉዳይ ሚኒስትር ነበሩ። አሁን ግን በዓለም አቀፍ የዩናይትድ ስቴትስ ዓለም አቀፍ ሰላም ተቋም ውስጥ ነው የሚሰሩት። አዎ፣ እዚህ ላይ በግልጽ ማየት ያለብን የፌዴራል ስርዓቱ በትክክል አልሰራምና በትክክል እንዲሰራ ይሁን የሚሉ ኃይሎች አሉ። እኔ ከነዚህ ኃይሎች ጋር እስማማለሁ። የፌዴራል ስርዓቱን እቀበለዋለሁ። የፌዴራል ስርዓቱ በትክክል እንዲሰራ የህወሓት አመራር የሆኑ የሚበዙበት አካሄድ ካለ ይሄ እንዲቆም በማድረግ ረገድ የሌላ ብሔር ተወላጆች ብቻ ሳይሆን የትግራይ ብሔር ተወላጆችም እዚህ ላይ መስራት አለባቸው። አንድ ሰው ፌዴራል ላይ ወይም መከላከያ ላይ ቁጭ እንዲል ተብሎ የትግራይ ተወላጅ እንትን የሚሆንበት አካሄድ ለዛ መስዋዕት አልከፈለም። ሲጀመር ህዝቡ ያካሄደው ትግል ፍትሐዊ ትግል እንጂ አንድ ፌዴራል መስሪያ ቤት ውስጥ የትግራይ ተወላጆች በብዛት ቁጭ እንዲሉ ያደረገው ትግል አይደለም። ስለዚህ ህገ መንግስቱ ላይ የተቀመጠው መሰረታዊ የሆነ የሀገሪቱ የፖለቲካ አካሄድ ቁልጭ አድርጎ ያስቀመጠ ያንን እንዲተገብር ህወሓት ግፊት እየተደረገበት ከሆነ ህወሓት ይህንን መቀበል አለበት የሚል እምነት አለኝ። ነገር ግን አሁን እያየነው ያለ ነው፣ በስቴት ፎርሜሽን ደረጃ እንኳ መግባባት የለብንም። አሁን ላለፉት 3-4 ዓመታት ውስጥ ውጥንቅጡ የወጣ ውስጥ ፖለቲካ ያስገባን አንዱ መሰረታዊ ነገር በዚህ በኔሽን ቢልዲንግ ዙሪያ አልተስማማንም።
ህዋ ዶሚኔት አርጓል የሚለው ግን አሷሉ አሁን ላለፉት 3 አመታት ውጥንቅጥ ውስጥ ያስገባል የሚል ነገር ተጠቀም። ያለፉት 3 አመታት ውጥንቅጥ የመጣው እንደዚህ አይነት በወጣቶች የተወሰዱ ጥርምጃዎች ናቸው። ከዛ በፊት እኮ በምርጫ 97 እንደዚህ አይነት ተመሳሳይ ጥያቄዎች ሲጠየቁ ነበሩ። ሰዎች አደባባይ ላይ ወጥተው የመብት ጥያቄዎችን ሲያነሱ ነበርና ውጥንቅጥ የሚለው ነገር 3 ፋክተሮች ነው ማስቀምጣው። አንዱ በስቴት ፎርሜሽን በዚህ በኔሽን ቢልዲንግ ዋና ዋና የሚባሉ የፖለቲካ ተዋናዮች በኢትዮጵያ መግባባት የላቸውም። ለምሳሌ አቶ ዶክተር ደረሰ ገልጾታል። በሱና በጃዋር መሐከል ያለው ልዩነት አስቀምጧል። which means በሌላ አነጋገር በኔና በሱ በዶክተር ደረሰ መሐከል ያለ ልዩነት በግልጽ አስቀምጧል። ይሄ የጋራ ወደ ፖለቲካ ተዋናዮች ሲሄድ ደግሞ የባሰ ነው። እኛ የፖለቲካ ተዋናዮች አይደለንም አስተያየት ነው የምንሰጠው። ወደ ፖለቲካ ተዋናዮች ስል በፖለቲካ ፓርቲ የተደራጁ ኤሊቶች ማለት ነው። ሜጀር የሚባሉት በአገሪቱ ተዋና የሆኑ የጋራ መግባባት አልደረስንም። በሰንደቅ ዓላማ አልተግባባንም። በሕገ መንግስቱ አልተግባባንም። በክልሎች አደረጃጀት አልተግባባንም። ብዙ ነገሮች ማየት ይቻላል። በዋና ከተማችን አልተግባባንም። አሁን ባለፉት 3 ዓመታት አንዱ ትልቅ የፖለቲካ እንቅስቃሴ ከኦሮሚያ ጋር ተያይዞ የነበረው ኦፍኮርስ ወደዛ እያሳነስኩት አይደለም፣ ሰፊ ነገር ነው ኦሮሚያ ውስጥ የተነሳው። ነገር ግን አንዱ ይሄ ነበር። ሁለተኛው አንቺ ያልሽው ፋክተር ነው። አገሪቱ ከ1983 የፖለቲካ ሽግግር በኋላ በሕገ መንግስት እንድትመራ ዲሞክራሲ እንዲኖር ያ ሁሉ ቅድም ያልነው የትግራይ ህዝብ የከፈለው መስዋዕትነት ያንን ትራንስፎርሜሽን ለማምጣት ያንን ሽግግር ለማምጣት ነበር። ይሄ እንዳልሽው በተፈለገው አልሄደም ብቻ ሳይሆን መክኗል። እዚህ ላይ መተማመን አለብን። ክሊር የትግራይ ህዝብ የከፈለው መስዋዕትነት ያልከው የቱን ነው? የትግራይ ህዝብ ብቻ ወደሚል ትግል ላይ ማለት ነው። ትግል የትግል ላይ ግን ይሄንን ውይይት ለሌላ ጊዜ እናቆም። ነገር ግን ሌላው ኢትዮጵያዊ በዚህ ላይ ተሳትፎ ወይም ፍላጎት አልነበረውም የሽግግር እንዲመጣ አስተዋጽኦ አላደረገም ይያልኩ አይደለም። እንደ ትግራይ ህዝብ ግን የትግራይ ህዝብ ፍላጎት እንደ ይሄ የተፈጠረው የጎደለው ነገር የትግራይ ህዝብ ፍላጎት እንዳልሆነ ለነገር ስለፈለኩ። እሺ አሁን ለመስዋዕት በተጣራ አሁን ወይ ሶስተኛው ግን አልገለጽኩም። ሶስተኛው ችግር ሶስተኛም ባጭሩ ልግለጽ 20 ሰከንድ ተገልጸ። እሺ ሶስተኛው ችግር ኢህአዴግ ውስጥ ራሱ የተፈጠረው ችግር ነው። ኢህአዴግ ውስጥ ራሱ የገለጸው የመጠራጠው ምንም ይሄ ችግር ወደ ከፋ ሁኔታ አመርቶ አሁን ምን ነው ችግር ፈጥሯል። ስለዚህ ብዙ ልዘረዝረው እችል ነበር ግን አሁን ውይይታችንን በቀጥታ በተለይ ወጣቶችን በተመለከተ በኢትዮጵያ ፖለቲካ ላይ ወጣቱ ከዚህ ቀደም የሚያደርገው የነበረ አሁን ደግሞ በተለይ በስፋት የመብት ጥያቄ ሰላማዊ ጥያቄ ይዞ ጥያቄዎችን መንግስት መልስ እንዲሰጥ ግፊት እያደረገ ነው። በዚህ ደግሞ አደረጃጀቱ ምን ይመስላል በሚል ነው የምንወያየው። ፌስቡክ አት ቪያ ማሪክ ላይ የምትከታተሉን ጥያቄዎቻችሁን ካሁን በኋላ ያሉትን በዚህ ጉዳይ ላይ ወጣቱ በኢትዮጵያ ፖለቲካ ላይ ያለው ሚና ላይ እንድታደርጉትና እንድትወያዩ እንጋብዛለን። በቅድሚያ በተደጋጋሚ የሚገለጹ የወጣት ስሞች እንሰማለን። ለምሳሌ ቄሮ ማለት ምን ማለት ነው? ይሄንን ጥያቄ ያነሳውት ለኦሮሞ ፌደራሊስት ኮንግረስ አማራራ ባለ ሆኑት ለአቶ ሙላቱ ገመቹ ነውና ቄሮ ምንድነው ብያቸው ነበር የሚሉት እንስማ። ቄሮች ደና ወጣቶች ያላገቡ እንግዲህ አፍላ ጉልበት ያላቸው ወጣቶች ናቸው። በየቦታው ይሄ በገዳ ስርዓት ውስጥ ያለ ነው። እነዚህ ታዛዦች ናቸው የ በኦሮሞ ገዳ ስርዓት ውስጥ እንደ ሚሊተሪም እንደ ወርኪንግ ፎርስም ሆነው የሚያገለግሉ ናቸው። ያን ታሪካዊ ኃላፊነት ይዘው አሁን በጸረ መንግስት ተቃውሞ ውስጥ በዚህ አይነት አደረጃጀት ነው ማለት ነው ያለው። አሁን ያሉት አዎ በዚህ አይነት ነው ያሉት። መሪ ያላቸው አመራር አላቸው? መሪ ያላቸው መሪ የሌለው የለም። ሁሉም ነገር በኦሮሞ ውስጥ አሁን ችግር የሆነው ለሰው የኦሮሞ መሪ ፍለፊት ብቻውን ሆኖ እንደሌላ አይነት ታይቶ እንትን የሚያደርግ ሳይሆን በህብረተሰቡ ውስጥ ሆኖ ሁሉንም አመራሩን ከህዝቡ ለህዝቡ እየሰጠ በህዝቡ የሚመራ ነው። እሺ በጣም ነው ማመሰግነው አቶ ሙላቱ ገመቹ የኦሮሞ ፌደራሊስት ኮንግረስ ፓርቲ ቃል አቀባይ ለሰጡኝ ማብራሪያ አመሰግናለሁ። ምስጋናዬን አቀርባለሁ። ታንኪዩ እናመሰግናለን አቶ ሙላቱን። ይሄንን ደግሞ በቀጥታ ለስቲ ለጃዋር ለማን እንደሚጠየቅ ይታወቃል። ለጃዋር ይሄን ጥያቄ እናምጣ። ምክንያቱም በፌስቡክ ላይ እንግዲህ ወደ 1.2 ሚሊዮን የፌስቡክ ተከታዮች አሉት። ጧትና ማታ መረጃዎችን የሚያሰራጭበትና ይሄን ጥያቄ ላንተ እናምጣው በቀጥታ።
አቶ ሙላቱ በደንብ ስላስቀመጡት መጀመሪያ የነበረው ላይ ሁለት ግን አስፈላጊ ሜሴጅ ላስተላልፍ። አንደኛው እና ሉላ የትግራይ ወንድሞቻችን የህወሓትና የትግራይ ኤሊት የበላይነትን መካድ አስፈላጊ ይመስለኛል። እንደኔና እንዳቻሜ ላይ ያለን ግለሰቦች ደግሞ በጣም ክሊር እንዲ ለኦሮሞ ሆኖ ለአማራ ወጣቶች ማስተላለፍ ያለብን ህወሓት ምንም አደረገ ምን በትግራይ ሲቪሊየን ዜጎች ላይ የሚደረግ ጥቃት መወገስ አለበት። ሳሞራ ምንም አደረገ፣ አባይ ጸሐየ ምንም አደረገ በትግራይ ሲቪሊየን ደህና ዜጎች ላይ በኦሮሚያም ሆነ በአማራም ሆነ በደቡብ ኖ ማተር ዋት ምንም ጀስቲፋይ የሚያደርገው ነገር እንደሌለ ለወጣቶች መናገር አስፈልጊ ነው በየማም ነው። ሶስተኛ አሉላ ወንድሜ መግባባት አለብን በዚህ በዛ ነው። እንዴት ንግባባ ነው እንዴ? በቀለ ገርባና እስክንድር ነጋ እኮ የተግባቡት ቅሊንጦ መግባት አለብን እንዴ? ሀገራችን የመድረክ መከፈት መቻል አለበት። እንግባባ እንግባባ የሚባለው ሰው ከተወያየ ከተከራከረ ከተደራደረ ብቻ ነው። ለመወያየትና ለመከራከር እኔ ሚኒሶታ ደረሰ ዲሲ ነው መሆን የለበትም። ሀገራችን ውስጥ መሆን መቻል አለበት። ያን ለማድረግ ነው የዲሞክራሲ ሽግግር መምጣት ያለበት ያልኩት። ወደ ቄሮ ስንመጣ ቄሮ ወንድሜ ሙላቱ እንዳለው የወጣቶች አካል ነው፣ ግን ያላገቡት ብቻ አይደሉም። ያንን ታሪካዊና ባህላዊ የገዳ ስርዓት በመያዝ ሞዴሉን በማሳደግ ወጣቶች በተለይ ከእድሜያቸው ከ35 በታች የሆኑትን ሁሉንም ወጣቶች በሃይስኩል ያሉትን፣ በዩኒቨርሲቲ ያሉትን፣ በስራው መስክ ያሉትን ከዶክተሮች እስከ ስራ አጦች ከፖሊስ ኦፊሰሮች እስከ ወታደሮች የሚያሳትፍ በሚሊዮኖች የሚሳተፉበት ሶሻል ሙቭመንት ነው፣ ህዝባዊ እንቅስቃሴ ነው። ብዙ ጊዜ የሚነሳው ጥያቄ ቄሮ መሪ የለውም፣ ቄሮ አዎ ቄሮ ሊቀመንበር የለውም፣ ቄሮ ቼርማን የለውም፣ ኮማንደር አይደለም ያለው ቄሮ አቀናጅ ኮኦርዲኔተር ኦፕሬሽናል ኮኦርዲኔተር የምንለው የሆሪዞንታል ማለት የአግድሞሽ ግንኙነት የአግድሞሽ አመራር ስልት ያለው በጥራት ላይ የተመሰረተ ማለትም የኦሮሞን ህዝብ ባህል እንዲሁም ደግሞ ዘመናዊ የቴክኖሎጂ እና የፖለቲካ አካሄዶችን ያጠና ሶሻል ሙቭመንት ካልቸር ኤንድ ሶሻል ሚዲያ አንድ ላይ ኮኦርዲኔት በማድረግ የተቋቋመ ህዝባዊ እንቅስቃሴ ነው። ይሄ እንቅስቃሴ እንደምታውቁት ባለፉት 4 ዓመታት ብዙ ጥያቄዎች ሲነሱበት እነዛን ጥያቄዎች እየጨረሰ ስርዓቱን እያዳክመን የመጣው ባጭሩ ምንድን ነው ማለት የፈለግኩት የኢህአዴግ ማንኛውም አምባገነናዊ ከላይ ወደ ታች የሚቋቋም ስትራክቸር ነው። የቨርቲካል ፖዚሽን ያለው አካሄድ ነው። ያንን በዛ አይነት አደረጃጀት ከዚህ በፊት በነበሩት ተቃዋሚ አመለካከት ማሸነፍ አይጠቅም፣ አድቫንቴጅ ስለሚሰጠው ያንን ቅን የቋንጃውን ለመምታት አግድም መሄድ አስፈላጊ ነበር እና የአግድሞሽ የአደረጃጀት ብህልን ወይም ደግሞ ስትራቴጂን ተጠቅሞ የተቋቋመ በሂደቱም ደግሞ ከፍተኛ አቅም እየመሰረተ የመጣ ኦሮሚያን ኦልሞስት ሙሉ በሙሉ በምንለው ደረጃ ከኢህአዴግ ህወሓት ቁጥጥር ያወጣ ከዛ አቶ አቱን ሰግስጎ የገባ በአሁኑ ወቅት ከሌሎች እንቅስቃሴዎች ጋር አብሮ በመስራት የኢትዮጵያን ህዝብም ነጻ ለማውጣት የሚያስችል አቅም የገነባ በአሁኑ ጊዜ ሁለት ኃይል ነው ኢትዮጵያ ውስጥ ያለው። አንዱ ኃይል የህወሓት ወያኔ ኃይል ወታደራዊና ደህንነት ኃይል ሲሆን፣ ሌላው ኃይል ያንን ኦልሞስት ኢኳል በሆነ መልክ ትሬትን ማድረግ የሚችል ሊያስገድለው እጁን መጠምዘዝ የሚችል የቄሮ እንቅስቃሴ አለ፣ የህዝባዊ እንቅስቃሴ አለ እና ይሄ ወደፊት ስናረጅ በጥናት እንግዲህ እንደሱ ልል ነበረ። ይሄንን ለጥናት እንተው ልል ነበረ። እኔ እስቲ አቻሜለህ ደግሞ በእርግጥ ሰሞኑን ፋኖ የሚል የወጣቶች እንቅስቃሴ እንዳለ ይሰማል። ነገር ግን በአማራ ክልል አካባቢም በጣም ተቃውሞ እንደነበረ ልክ ከኦሮሚያው ቀጥሎ የተነሳ ተቃውሞ እንደነበረ እና ከዛ ደግሞ ወጣቶች ሆ ብለው አደባባይ ወጥተው ተቃውሟቸውን ሲያሰሙ እንደነበር ይታወቃል እና እዛ አካባቢ ያለው የወጣት እንቅስቃሴ ምን ይመስላል? አቻሚለ መልካም፣ ይሄንን ከማድረጌ በፊት የተወሰነ አሉላ ባነሳው ላይ አሁንም ማለት እፈልጋለሁ። አሉላ የወያኔን ፕሮፓጋንዳ ሊግጥን የፈለገ ይመስላል። አቻሚለ ይቅርታ፣ በጣም አስተሳሰብህን እያከበርኩኝ ገጽ ገልብጠናል። አሁን አድማጮቻችንም በሙሉ እንዲመልሱ እየጠየቅናቸው ያለው የወጣቱ አደረጃጀት ላይ ነው። እሱን አልፈነዋል፣ ተሻግረናል እሱን ምዕራፍ። አሁን የወጣቱ አደረጃጀት ላይ እንነጋገር፣ ጠቃሚ ነው። ምክንያቱም ያው ሁለታችሁም የምትነጋገሩበት መድረክ ይኖራል። ግድ የለም አድማጮችንም አክብረን ከነሱ የሚነሱት ጥያቄዎች ላይ ብናተኩር ነው የተሻለው። ምክንያቱም ሌሎች 20 ሰከንድ እነሰጠኸው ለእኔም 20 ሰከንድ ስጠኝና ልጨርስ ሀሳቢ። እሺ 20 ሰከንድ። መልካም። ኢትዮጵያ ውስጥ ችግር የተከሰተው የፌዴራል ስርዓት የሚባለው በትክክል ስላልተተገበረ አይደለም።
እኔ ማስበው ኢትዮጵያ ውስጥ ችግር የመጣው የወያኔ ህገ መንግስት የአፓርታይድ ህገ መንግስት በትክክል ስለተፈጸመ ነው ብዬ አስባለሁ። ጉራጌ ሀረር መኖር አይችልም ዜጋ ሆኖ፣ ኦሮሞ ጎንደር መኖር አይችልም ዜጋ ሆኖ። ይህ አይነት የአንደኛና የሁለተኛ ደረጃ ዜግነት አዋጅ እስካልተሻረ ድረስ፣ ኢትዮጵያ ውስጥ የስርዓት ለውጥ እስካልመጣ ድረስ ይህንን አስተሳሰብ ይዘን ባለፈው 25-26 ዓመት ከሄድንበት የተሻለ መንገድ ልንሄድ አንችልም። እሺ፣ አሁን ወደ ቅድሙ ጥያቄ እንለፍ። ምክንያቱም የተናገርካቸው ይኖርበት ከነበረው ይቅርታቻ ሜላ፣ አሁን ራሱ የተናገርካቸው በሀቅ የተመሰረቱ ነገሮች አሉ። ኢትዮጵያ ውስጥ አፓርታይድ የለም፣ አዋጅም አሁን የገለጽከው አዋጅ የለም። ይሄን ልታስብ ትችላለህ አንተ። ማጥናት ይኖርብሃል ማለት ነው። ይቅርታ፣ እዚህ ጋር መሀል ላይ ልግባና እንለፍ። አሁን ወደ ወጣቱ እንነጋገር። ወደ ወጣቱ ላይ እንሂድ። እዚህ ድምዳሜዎች ላይ ከምንደርስ ወደ ወጣቶቹ ወደ አነሳ ነው ውይይት እንሂድና ከዛ በኋላ ወደ ማጠቃለያው ደግሞ እንመጣለን። አቻሜለ፣ እስቲ ከወጣቶቹ ጋር በተያያዘ ላነሳኋቸው ጥያቄዎች ምላሽ ስጠን። መልካም። የአማራ ወጣቶች በይፋ በተለይም ላለፉት 2 ዓመታት እያደረጉት ያለው ትግል ተጋድሎ ነው። ትግላቸው ተጋድሎ የሆነበት ምክንያት ራሳቸውን የመከላከል ትግል ውስጥ እንዲያደርጉ የገቡት የተጋረጠው ያገዛዝ ባህሪ ያንን እንዲያረጉ ስላስገደዳቸው ነው። ይሄ ትግል እየተካሄደ ያለው በጎበዝ አለቃ በተደራጁ የአማራ ወጣቶች እና በትግሉ ሂደት ውስጥ የምክር የአድቫይዘሪ ሮል በሚጫወቱ የአማራ የጎበዝ አለቆች ነው። ይሄ ትግል በተለያየ የሀገራችን አካባቢ እየተካሄደ ነው። ሳድሊ ግን ዛሬ ብአዴን የሚባለው የህወሓት ድርጅት ያወጣውን መግለጫ እያየሁ ነበር። ያንን ትግል በሚመለከት አንድ ነገር ያነሳው ሀሳብ የለም። ስለ ትግሉ ባህሪና ሌላ ተለያዩ ጠባዮች በሚዲያ መግለጽ አይቻልም። ይህንም ነው ማለት የምችል። ጥሩ፣ እዚህ ላይ አስተያየት ላስገባ። ፋኖ፣ ቄሮ፣ ትግራዋይ ምናምን እያላችሁ ሁሉም ለዘሩ ይዋደቃል፣ ግን ለኢትዮጵያ እየተዋደቀላት ያለው ማን ነው የሚል ጥያቄ ያነሳው ስሙ እንኳ እውነተኛ አይመስልም። ግንዱ ግድንግዱ ግድንግድ ሀሳብ ነው የጣለዋል። ዶክተር ደረሰ እዚህ ላይ የምትለዋል? ዶክተር ደረሰንም እኔ ላነሳለት ነበረ ጥያቄ ና ዶክተር ደረሰ እንግዲህ ፖለቲካውንም ትከታተለዋል። አሁን እንኳን እንዳየ ነው አለመግባባቶች አሉ። እነዚህ ሰዎች በተለይ አሁን አቶ አቻሜለህና አቶ አሉላ ሰለሞን በመቀሌ ዩኒቨርሲቲ ውስጥ መምህር ነበሩ። ሁለቱም አንድ ቦታ ላይ ይሰሩ ነበር እና የሚተዋወቁ ሰዎች ምሁራን እንኳን የማይግባቡበት ነገር እየተፈጠረ ነው። እንዴት ነው ወደፊት የምንሄደው የሚል ነገር እያነሳን ያለ ነው እና እነዚህ ያሉ ሀሳቦችን አስታርቆ የሚነሱትን ደግሞ ሀገር ውስጥ የሚነሱትን ወደ ኢትዮጵያም የሚያተኩሩትን ነገሮች እንዴት ማምጣት ይቻላል? ሁለት ነገር ማለት ፈልጋለሁ። አንደኛ ጥላቻ ወፍሯል ኢትዮጵያ ውስጥ። ጥላቻ የወፈረበት ምክንያት አንደኛ አምባገነንነት ስላለ ነው። በኢትዮጵያ ታሪክ ዴሞክራሲያዊ መንግስት ተፈጥሮ አያውቅም። ዜጎች የሚፈልጉትን የቀበሌ ሊቀመንበር፣ የወረዳ አስተዳዳሪ፣ የአውራጃ ገዢ፣ የክልል ሊቀመንበር መርጠው አያውቁም። የምትገርም ሀገር ናት። ከአንድ ሺህ ዓመት በላይ መንግስት የሰራች ሀገር ናት። የአውሮፓውያንን የቅኝ ግዛት አድቬንቸር እምቢ ያለች ሀገር ናት። እስካሁን ድረስ የራሷ የቁም ጽሁፍ ይዛ የመንግስት መሰረትና መዋቅር አስቀምጣ ያለች ሀገር ናት። ግን ነጻ አይደለም ህዝቡ። ነጻነት በሌለበት ቦታ ሁለት ነገር ነው የሚሆነው። ሰዎች ጭቆና ብቻ አይደለም የሚያርፍባቸው፣ ይታፈናሉ። መናገር አይችሉም፣ መጻፍ አይችሉም፣ መከራከር አይችሉም። አፈና ሲያረጅ ሰዎች ነውረኛ ይሆናሉ። አንዱ ስንነጋገር የምንቆጣውና አንዳችን በአንዳችን ላይ የምንበሳጭበት ምክንያት ምንድን ነው? የታፈነ ጭቆናል፣ የታፈነ ግፍ አለ። ያለፉትን 40 ዓመታት የለየው ነገር ምንድን ነው? የሀገሪቱ ፖለቲካ የተንጠለጠለበት ትልቁ መንገድ ወይም ግንድ እንበለው፣ ያንተን ቋንቋ ለምንጠቀሜ ነው፣ የማንነት ፖለቲካ ነው። የመንግስት ስልጣንም የኢኮኖሚ ጥቅምም ኢትዮጵያ ውስጥ የሚከፋፈለው አሁን በዘውግ ነው፣ በብሔረሰብ ነው። ኢትዮጵያ ውስጥ የሚገርመው ከማንነት ከጎሳ ፖለቲካ ውጪ ያሉ ሰዎችን ሊያገናኙ የሚችሉ ድልድዮች ሁሉ ተሰብረዋል። ሰዎች በሙያ ማህበር አይደራጁም። ሶሲዮሎጂስቶች ሊሆኑ ይችላሉ፣ ኢኮኖሚስቶች ሊሆኑ ይችላሉ። ሰዎች በእምነት ሲሰባሰቡ አናይም። አብዛኞቹ የእምነት ተቋሞቻችን በዘውግ ይሰነጠቃሉ። አሁን የአማራ፣ የኦሮሞ፣ የትግሬ የሚባል ቤተ ክርስቲያን አለ። ክርስቶስ ለዓለም ሕዝብ የተባለው ሞተ የተባለው አዳኝ ራሱ ክርስቲያኖችን ኢትዮጵያ ውስጥ አንድ ላይ ያረጋቸው አልቻለም። ፖለቲካችን በማንነት ፖለቲካ ብቻ ላይ ስለሚያጠነጥን ማለት ነው።
ስለዚህ ይሄ ለዘላለም ለረጅም ዘመናት የታፈነ ጭቆናና ግፍ ሲፈነዳ ሰዎች ሐሳባቸውን ሲገልጡ መታገስ ያቀታል እና ያል ይሄ ራሱ ይሄ ምናየው ችግር ራሱን የሚያስረዳይ ነገር ምንድነው አምባገነንነት እንዴት ጥላቻን እንደወለደ አምባገነንነት እንዴት የጥላቻ ጡት አባት ሆኖ ኢትዮጵያ ውስጥ እንደተቀመጠ ነው መፍትሄው ምንድነው ከተባለ ቀደማውን አሉላ አንስማማም በኢትዮጵያ የመንግስት ምስረታ ታሪክ ላይ እውነት ነው አንስማማም እውነቱን ለመናገር መስማማትም የለብን የመቶ ሚሊየን ህዝብ ሀገር ናት የ84 ማህበረሰባት ሀገር ናት የብዙ እምነቶች ሀገር ናት ይሄ ዴሞክራሲ የሚባለው ነገር እኮ ከመጣ ሊረዳን የሚችለው ነገር ምንድነው የምንስማማበትን ነገር ያጠለልን የማንስማማበት ላይ ደግሞ ቀጠሮ ያዘን ግን አገር ሳናፈርስ ቤት ሳናፈርስ እገሌ አማራ ነው እገሌ ትግሬ ነው እገሌ ኦሮሞ ነው ይያልን ሳንሰዳደብ ከተሰዳደብን ብቻ አይደለም ነገ ከከፋ ደግሞ ሌላ ነገር ሳንገባ እንድንኖር ይረዳናል ለኔ ይሄ ዴሞክራሲ የሚባለው ነገር ለስልጣን ማከፋፈያ ነገር መሆኑ ብቻ አይደለም ጥቅሙ የሚገርማችሁ ኤሰንሱ ፍሬ ነገሩ ብቻ አይደለም ህዝብን የስልጣን ባለቤት ማድረጉ ብቻ ሳይሆን ፕሮሲጀሩ ነው ለኔ እንዳውም በጣም ትልቁ ፋይዳው አካሄዱ ነው ምክንያቱም ሰዎች በሰለጠነ መልኩ ቁጭ ብለው ሳይፈሩ ሳይሸማቀቁ ይሄን ብናገር ገሌ ነገ እስር ቤት ይወረውረኛል ሳይሉ መዋላቸው ለዛ ነው መፍትሄው ይሄ ነው ነው ምለው እዚህ ላይ ደግሞ አንድ የተነሳ ሐሳብ አለ ወደፊት ሊያራምድ ይችላል ኢትዮጵያ ውስጥ እንግዲህ በብሔር ካለው መደራጀት ባለፈ የፖለቲካ ስርዓቱም እንቅስቃሴውም በዛ ዙሪያ ላይ ያተኮረ ነው ሁላችሁም ስትገልጹት የቆየ ጉዳይ ነው ሌላ ብዙ ቁጥር ብዛሃ ቁጥር ያለው ወጣቱ ነው በኢትዮጵያም ሆነ በአፍሪካ 35 ዓመት ያልሞላው ማህበረሰብ ወደ 67% የሚሆነውን የማህበረሰቡን ህዝብ ብዛት የሚወክል ነው ነገር ግን በፖለቲካ ስልጣን ማዕከላትም ሆነ በመጣኔ ሀብት ተጠቃሚነት ወጣቱ ወደፊት መጥቶ ይሄንን ድርሻውን ሲወስድ አንመለከተም ይሄንን በተመለከተ የቀረበው አስተያየት ሱራፌል አሸናፊ ነው ኢትዮጵያ ውስጥ ወጣቱ በጅግ በቁጥር የላቀ ነው ባለሳሳስ በአፍሪካም እንደዚሁ ነገር ግን ኢትዮጵያ ውስጥ ከፖለቲካውና ከኢኮኖሚ ተሳትፎ የተገለለ ነው የሚል ሐሳብ አንስቷል ጃዋር መሐመድ ወደ አንተ ነው የምመጣው ይሄንን አስመልክቶ ለዘመናት ለረጅም ጊዜ سنወያይበት የነበረ ጉዳይ ነው በተለያዩ መድረኮች ላይ ወጣቱ በኢትዮጵያም ሆነ በአፍሪካ ፖለቲካ ስልጣን እስኪከፋፈል መጠበቅ ሳይሆን እንዲያውም ወደ ውይይት ጠረጴዛው ራሱን ኃይል ይዞ መምጣት አለበት ይልክስት ገልጽ ነበር በአረብ አገሮች የተከሰቱትን ሁኔታዎች ተመልክቶ በመናደርገው ውይይት አሁን ምን ተመለከታለህ ኢትዮጵያ ውስጥ በዚህ በወጣቱ ዙሪያ እኔ እናንተ እኮ ስለወጣቱ ስንወያይ አረጀን አንተ ምን ልጅባ አሁን ልምድር ነው ልጅቆይት እናትቸዋለሁ ነው የምትለው እንዳረጃው አስተዋስከኝ ዛሬ ማስተዋስ ማለት ሸርሞን አለባት እቺ እንግዲህ እሺ እንግዲህ ያው ዛሬ ያኔ እንደወጣ ዛሬ እንዳዛውንቶች እንወያየው አይ ቲንክ የዛ ጊዜ ስንወያይ የነበረው የዛሬ 7 8 አመት እንወያይ የነበረው በከፊልም ቢሆን መልስ ያገኛ ይመጣ ይመስለኛል ኢትዮጵያ ውስጥ እነናንተ ያን ስንወያይ የኢትዮጵያ ወጣቶች ከእግር ኳስ ይልቅ ለፖለቲካ አይዋዩ ነበር የሀገሪቷ መሪ ማን እንደሆነ አያውቁም ነበር ለሀገር ፖሊሲና አሰራር አይዋዩ ነበር አይስባቸውም አይመስባቸውም ነበር ኦሮሚያ ሆነ አማራ ክልል ሆነ አዲስ አበባ ሆነ ኤኒዌር ዛሬ ግን መተው ወደ አመራር በተለይ ወደ ፖሊሲ ስቴት ወደ ማድረግ ማይገቡም ራሱ የበተለይ በግራስሩት ደረጃ በህዝብ ውስጥ ያለውን የፖለቲካ አስተጫ እየመሩት እየመዘወሩት የአዛውንቶችንም የፖለቲካ ምርጫ ፖለቲካል ቾይስ ተመንለውን እየወሰኑላቸው እያስገደዷቸው እየገፋቸው ያሉት ወጣቶች ናቸው ዛሬ በዚህ ውይይት እናነፋ ያለው ብዙ ስለወደድና ስለባዕድን አይደለም ትንሽ ብናል ትልቅ ግን ያነሳነውና እንደ ትልቅ ነገር ያነሳነው ስለ ቄሮ ስለ ፋኖ ነው እዚህም ላይ እየተወያየን ያለን ሰዎች ነው ወደ አዛውንትነት እየመጣን ያለው ወጣቶች ነን እዚህ ነገር ስታየው የኢትዮጵያን በተለይ የግራስሩት በህዝብ ውስጥ ያለውን ፖለቲካ እየመራው ያለው የወጣት እንቅስቃሴ ነው አንድ ነው ሁለተኛው ደግሞ የኦፊሻል የሆነው ፖለቲካ በአዛውንቶቹ እየተመራ ቢሆንም ራሱ አዛውንቶቹን እየገፋ ያለው ወጣት ይመስለኛል ስለ ለማ ዛሬ ያወራነው እነ ሙክታር ገዲርን ገልብጦ ለማን ወደፊት ያመጣው የቄሮን እንቅስቃሴ ነው የወጣት እንቅስቃሴ ነው ዛሬ ባዴኑ ሲሆን ህዋቱ ሲሆን ህዋት ዛሬ የሚጨነቀው በትግራይ ክልል ውስጥ ወጣቱ ምን አለ ነው እንጂ ሽማግሌው ምን አለ አይደለም በነገራችን ላይ ምክንያቱም ወጣቱ
እንደ ፖለቲካ ኃይል ሞብላይዝ ያደረገ እየተጠናከረ መጥቷል። የወጣቱ ትክክለኛ ሚናም ይሄው ይመስለኛል። እኔ እንግዲህ ያው maybe አጋውን ይሆን ከለራሲ የዘጋጀን ነው ዳክለኝ እንጂ እሺ ጆር በስልጣን ለቻርሳን እጪ በስልጣን ወንበር ላይ መሆን ያለበት ትንሽ አበት ያለ ትንሽ እድሜ ጠገብ የሆነ ሰው ቢሆን ጥሩ ነው በስልጣን ወንበር ላይ በዋናው ላይ። እኛ ወጣቶች ግን የፖለቲካው ኢንሴንቲቭ የፖለቲካ ዋና ፖለቲከኞች የሚገዟቸውን ፕሮዳክት ግን እኛ የፕሮዲውስ እያደረግን እያመረትን መሄዱ አስፈላጊ ይመስለኛል። ስለዚህ ሽበት ያስፈልጋል። ለዛ ነው አረጀው እያልከ ያለው ማለት ነው። ጃርሽ እናመሰግናለን። ከዚህ ከወጣቱ ጋር በተያያዘ እስቲ ላሉላ ጥያቄ ያለኝ እኔ እነዚህ ወጣቶች በጣም በተደጋጋሚ የሚያነሷቸው ጥያቄዎች ነበሩ። ለምሳሌ የስደት ጥያቄ። የኢትዮጵያ ወጣት የሚሰደደው ቁጥር በጣም ብዙ ነው። በስደት ላይ የሚሞቱ ወጣቶች አሉ። የሚወጡት ሪፖርቶች ከኢትዮጵያ የሚሰደዱት የወጣቶች ቁጥር ብዛት ነው። የስራት ቁጥሩ በጣም ከፍተኛ ነው። ከዛው ላይ ደግሞ ህይወት መጥፋት አለ። አሁን እንኳን በዚህ ተቃውሞ ወቅት የስራ እንቅስቃሴው ተባራሪ የሚሰሩ ወጣቶች የስራ እንቅስቃሴ የለም። እነዚህ ሁሉ የተቃውሞ ምክንያቶች ናቸው። እነዚህ ደግሞ የቆዩ ናቸው። ስንሰማቸው ለሪፖርትም እናናገራቸው ሰዎች የምንወጣበትን ቦታ የምናየው ነው። አደባባይ ላይ የወጣው ወጣት ነው። ይሄንን እንቅስቃሴ እንዴት ነው የምታየው አንተ? ከዛው ላይ የሚገደሉ የወጣቶች ቁጥር ደግሞ በጣም ብዙ ነው። ይሄንን የወጣት የትውልድ ጥፋት አይደለም ወይ? ይሄንን አስመልክቶ የሰራኸው ወይም ያቀረብከው ጽሑፍ አለ ወይ? እሺ አመሰግናለሁ። ምንድነው አሁን አጠቃላይ ኢትዮጵያ ውስጥ ያለው ወጣት የለውጥ ፈላጊነት ስሜት እንዳለው፣ ይሄ ወጣት ደግሞ አሁን አገሪቱን እየመራ ያለ ስርዓት ውስጥ ተወልዶ ወደ ወጣትነት እድሜ የደረሰ ነው። የሌላ ውጤትም አይደለም። ሌላው ከዛ ከተሻገርን አሁን ካለው ስርዓት ከወጣን ትልቅ ነው የሚሆነው። ስለዚህ ይሄ ወጣት በተሻለ ቀደም ሄኖክም እንደገለጸው ሰውየውን እንደ ሪፈረንስ ጠቅሶ ማለት ነው በአገሪቱ ጥሩ የሆነ ኢኮኖሚ እድገት መጥቷል። ይሄ ማንንም የማይክደው ነው። በፍታዊነቱ በሌላ ነገር ነው ሰዎች እንትን የሚሉ። ከዚህ የኢኮኖሚ እድገት ጋር ተያይዞ ብዙ ትምህርት ቤቶች ተከፍተዋል። የከፍተኛ ትምህርት ተቋማት ተከፍተዋል። ስለዚህ በስርዓቱ ማደጉ ብቻ ሳይሆን ስርዓቱ የከፈታቸው ዩኒቨርሲቲ የትምህርት ተቋማት ውስጥ ተቋማቱ ግን ልመጣ ነው ወደዛ የብቃት ጥያቄ የብቃት ችግር አለባቸው። እሱ አለ። ነገር ግን ትውልዱ የት ጋር ከየት እንደመጣ ለመናገር ስለፈለኩ ነው። አንድ በዚህ ስርዓት ውስጥ ነው። ሁለተኛ ይሄ ስርዓት በአቋቋማቸው ተቋሞች ውስጥ ተምሮ የወጣ ነው። ስለዚህ ከፍተኛ የሆነ የተማረ የወጣት ቁጥር አለ። ነገር ግን ቅድም እንዳልሽው የስራ አጥነት ደግሞ አለ። ይሄንን ወጣት እንትን ማድረግ አብዞርብ ማድረግ የሚችል የስራ እድል አልተፈጠረም። በተጨማሪ ቅድም ቄሮ በኦሮሚያ ተጠቅሷል። አጠቃላይ ግን በኢትዮጵያ ውስጥ ያሉ ወጣቶች ደግሞ የፖለቲካ ተሳትፎ ፍላጎት የለውጥ ፍላጎት ደግሞ ከፍተኛ እንትን አለ። ኦፍ ኮርስ የተማረ ወጣት በዛ ላይ ኢኮኖሚያዊና ማህበራዊ ጥያቄዎች ያሉት ወጣት ከሆነ የስደቱ ጉዳይ አንስተሽዋል። ስራ አጥነቱ አለ። ከፖለቲካ ተያይዞ ደግሞ ከፖለቲካ እንዲገፋ የሚደረግ ግፍ አለ ብለሽዋል። መገደል እንደዚሁ መታሰር። እኔ ያልኩት ወይስ እስቲ ያልኩት ቀድም ሪፈር ስላደረግሽ ነው? ትክክል ባይሆን ኖሮ እኮ አለ እኔ እንትን አለው። ስለዚህ የሰብአዊ መብት ድርጅቶችም በተደጋጋሚ አዎ ልክ ነው፣ ምንም ጥያቄ የለውም። ግፍ አለ ከተባለ ከዚህ ህዝብ ውስጥ ደግሞ ወጣቱ አብዛኛው ነው ከተባለ ይህ አብዛኛው ወጥ ፋክቶቹን እያስቀመጥን እኮ ነው ይሄን ያለ ነው። ይህ አብዛኛው የሆነ ወጣት የህብረተሰቡ ክፍል ለውጥ ፈላጊ ነው ካል ለውጥ ሲፈልግ የሚጋፋው ከማን ጋር እንደሆነ የታወቀ ነው። ሲጋፋ በትክክለኛ መንገድ ሊያስተናግደው ያልቻለ ኃይል በሚወስደው እርምጃ ወጣቱ ይጎዳል፣ ምንም ጥያቄ የለው። ስለዚህ በዚህ ሂደት ግን አጠቃላይ የወጣቱ እንቅስቃሴ ግን በተለያዩ የሀገሪቱ ክፍሎች ካየ ነው ደስ የሚል አቅጣጫ ይሄዳል። ከጥላቻን በጸዳ ቅድም ጃዋር ያስተላልፈው አይነት መልእክት በያዘ መልኩ ህዝብን ታርጌት ሳያደርግ የተንቀሳቀሰ ወጣት አለ። በዚህ ረገድ የኦሮሚያ ወጣት በዚህ አጋጣሚ በጣም አመስገን ፈልጋለሁ። ካሁን ከቅርብ ጊዜ ወዲህ የሚታዩ አንዳንድ ክስተቶች ካልሆኑ በስተቀር በእጅግ ሰላማዊ በሆነ መንገድ ስልጡን በሆነ መንገድ በተለይ በዩኒቨርሲቲዎች አካባቢ ይታዩ የነበሩ ሰልፎች ካየናቸው ፍጹም ሰላማዊና ህዝቡ የሚያነሳቸው ዲማንዶች ባቀረበ መልኩ ነበር። በሂደት ግን እነዚህ ሁኔታዎች እየተቀየሩ የወጣቱ እንቅስቃሴ ያልተፈለገ መልክ እንዲይዝ አድርጎታል። በተለያዩ ከተሞች አሁን በቅርብ ጊዜ ያጋጠመ ካየ ነው
ቋንቋን በለየ መልኩ ማንነትን በለየ መልኩ የማጥቃት ምልክቶች የንግድ ምልክቶች እንትን የማድረግ ለወጣቱ እድል ይሰጣል። ቀደም መግቢያችን ላይ ያልከው ስለሆነ ወደ አቻሜል ለነሂድ ስለሆነ አቻሜል አሁን በተነሱ ሐሳቦች ላይ ያንተን ማከለ ሐሳብ እንስጣል። መልካም አገራችን ውስጥ ያለው አስተዳደር እጅግ የተማከለ ከመሆኑ የተነሳ የወጣቱ ተሳትፎ በዚያ ልክ የተገደበ ነው። ፖለቲካ ውስጥ የገቡ ሰዎች ያጋጠማቸው የደረሰባቸውን መከራ እያየ ያደገ ወጣት ነው። ባለፉት 26 አመታት ወጣት የሆነ የበቀለ ገርባ ልጅ ፖለቲካ ውስጥ ባይሳተፍ ሊገርመን አይገባም። የእስክንድር ልጅ ፖለቲካ ውስጥ ባይሳተፍ ሊገርመን አይገባም። እና ትራውማታይዝድ የሆነ ወጣት ነው ባለፉት 26 አመታት እኔን ጨምሮ ትራውማታይዝድ የሆነም ወጣቶች ነን። ዩኒቨርሲቲዎችን በሚመለከት ካየናቸው ዩኒቨርሲቲዎች የብቃት ችግር ብቻ ሳይሆን they are the most political centers እንደዚህ አይነት ተቋማት ናቸውና ለኢትዮጵያ ወደሚቀጥለው እርከን እንድትሸጋገር የሚያስችል አቅም ያለው ወጣት አሁን ዛሬ ካሉ ዩኒቨርሲቲዎች ውስጥ ይወጣል ብዬ እኔ አላስብም። እንደው አቀለልከው ካላላችሁኝ በአብዛኛው አሁን ያለው ጋርቤጅ አውት የሚባለው አይነት ነው። ኢትዮጵያ ውስጥ ፕሮዲውስ እየሆኑ ያሉ ወጣቶች ከጋዜጣ ይላል አሁን ይሄንን መንቀሳቀስ የሚመሩት የሚንቀሳቀሱት እነቄሮች በዚህ የትምርት ስነ ስርዓት ውስጥ ያለፉ ናቸውና አስተያየትን እያከበርኩኝ ግን ጠቅላይና ጅምላ የሆኑ ነው ያሉት። የጥራት ችግር መኖሩን ሁሉም የሚተማመንበት ነው። በዛ በኩል ብናደርገው ምክንያቱም በዚህ የትምርት ስርዓት ውስጥ የወጡ ያለፉ ልጆች ናቸው አሁን እንቅስቃሴ እየመሩ ያሉት ወጣቶች። እኔ ያወራው ያለሁት እኮ ኢትዮጵያ ውስጥ ወጣቱ በፖለቲካ ውስጥ ለምን አልተሳተፈም ለሚለው ጥያቄ መሰለኝ መልስ እየሰጠሁ ያለ። እሺ ስለብቃት ችግሩ ይጨርስና ሐሳቡን አንድ ሐሳቡን ይጨርስና ከዛ በኋላ ጥያቄ ካለ ምን ጠይቀው ይሻላል። አቻሜል ሐሳብህን ይጨርስ። ባጭሩ የአገዛዙ የተማከለ ባህሪ ኢትዮጵያ ውስጥ በፖለቲካ ያን ያህል ንቁ ያልሆኑ በተለይ ከአለፉት 3 እና 2 አመታት በፊት የኢትዮጵያ ፖለቲካ የፓርቲዎች ፖለቲካ ሆኖ ነው የቆየው። ከዚያም በኋላ ዛሬም ድረስ የደረስንበት ወጣቱ ጥያቄ ያነሳ ተነሳና ሰላማዊ ሰልፍ ወጣ ማለት ወደሚቀጥለው የኢትዮጵያ እድገት ደረጃ ሊያሸጋግር የሚችል ወጣት ፕሮዲዩስ አድርገናል ማለት አይደለም። ይሄንን ይታየኛል። ይሄ ሁሉ የችግሩ ምንጭ ነው አገር ቤት ውስጥ የተተከለው አገዛዝ ነው። ከዛ የተለየ እንቅስቃሴው ባሻገር ዶክተር ደረሰ ምክንያቱም እንቅስቃሴው ውስጥ መተሳተፍ አንድ ነገር ነው ግን ደግሞ የስልጣኑ አካል ከምንም በላይ ደግሞ በቀጣይ ኢትዮጵያ ውስጥ የሚፈጠረው ማንኛውም አይነት አስተዳደር ለዚህ ወጣት ትውልድ ስራ መፍጠር መቻል አለበት። መፍጠር ብቻ ሳይሆን ራሳቸውም እንዲፈጥሩ የሚያበረታታ መሆን አለበት መንግስትም ሆነ ተቃዋሚ። ምክንያቱም ነገ ጧት ዛሬ የወጡት ወጣቶች መንግስትም ሆነ ተቃዋሚ ስልጣን ላይ ቢቀመጥ ጣታቸውን የሚቀስሩበት አስተዳደር ይኖራቸዋልና ስራ በመፍጠር የመጣኔ ሀብት እድገቱን በማስቀጠል የወጣቱን ሁለንተናዊ የመጣኔ ሀብትና የፖለቲካ ደህንነት ለማስጠበቅ እናወራ። እሺ እኔ ከ60 በመቶ በላይ ነው ከ18 አመት በታች ያለው ወጣት ኢትዮጵያ ውስጥ በጣም በጣም ወጣት ህዝብ ነው ያለን። ግብጽን አልፈን ሁለተኛ ሆነናል ከናይጄሪያ ቀጥለን። የመሬት መበጣጠሱ ሌላ ነው። በገጠር ውስጥ አብዛኛው ወጣት የሚፈልሰው በተለይ ወደ ደቡብ አፍሪካና ወደ መካከለኛው ምስራቅ ከገጠር የሚሰደድ ህዝብ ነው። መንገድ ላይ የሚሞተው አውሬ የሚበላው የሚያልቀው ህዝብ በሙሉ እዛ ያለው ከድህነቱና ኢኮኖሚያዊ ፍትህ ካለማግኘቱ ነው። የኢኮኖሚ እድገት መጥቷል ኢትዮጵያ ውስጥ። እሱን የሚጠራጠር ሰውና የሚክድ ሰው ካለ አቀኛ ሰው አይደል። ባለፉት 27 አመታት የኢትዮጵያ ኢኮኖሚ አድጓል። ሀብቱን የተቆጣጠረው ማን ነው የሚለው ጥያቄ የኢኮኖሚ ፍትሃዊነቱ። ሁለተኛ በሀብት በመጨመርና በመደለብ ብቻ ሳይሆን መሬት ላይ የተፈናቀሉ የተሰደዱ ከመሬት ባለቤትነት ወደ ጥሰኛነት የተዛወሩ ብዙ ኢትዮጵያውያን አሉ። በአዲስ አበባ ዙሪያ በኦሮሚያ ውስጥ የተነሳው ተቃውሞ የአዲስ አበባ ህዝብ ጥላቻ አይደለም። ግን ሀብታሞች እየመጡ መሬት እያፈናቀሉ ትልልቅ ማሽኖች እየሰሩ ያከባቢው ሰው መሬት አልባ ሆነ፣ ጥሰኛ ሆነ፣ ስራ አልባ ሆነ። ይሄ ፍትሃዊ አይደለም። ኦሮሞ ያልሆነ ሰው ሁሉ ይሄንን ትክክል አይደለም ብሎ መቃወም አለበት።
እና አሁን ለውጥ ቢመጣ የዲሞክራሲ ሽግግር ቢመጣ ወጣቶች እንኳን የመረጡት እና የሾሙት መንግስት ቢመጣ ትልቁ አደጋ ትልቁ የኢትዮጵያ በነገራችን ላይ የብሔራዊ ደህንነት አደጋ ነው ነው የሚለው ትልቁ የናሽናል ሴኩሪቲ ትሬት ኢትዮጵያ ውስጥ አንብራይድል ፖፑሌሽን ግሮዝ ቁጥጥር የሌለው የህዝብ እድገት ነው። እድልም ነው ምክንያቱም በሥራ ከተሰማራ ዴሞግራፊክ ዲቪደንዱ ሰፊ የሆነ የምጣኔ እድገት ያመጣም የሚችል አንድ ነገር ብዬ ልመልስ ሄኖክ ሁለተኛ ነገር ምንድነው ወጣት መሆናችን ያመጣው አንዱ ነገር ምንድነው ወጣቶች በባህሪም በእድገትም ስታይ መጠየቅ የነበረን ባህላዊ አመለካከት አስተሳሰብ እንዲህ አድርግ ሲባሉ ለምንድን ነው ማደርገው ብለው ይጠይቃሉ ይሄ ትልቅ ቤነፊታችን አሁን መደረግ ያለበት ነገር የሚመስለኝ ምንድነው ኢትዮጵያ ውስጥ የዴሞክራሲ ሽግግር ከመጣ ወጣቶች ከማንም ሞግዚትነት መጠበቅ የለባቸው የእያንዳንዱ ሰው መብት የሚወሰድ እንጂ የሚለገስ አይደለም ማንም ለኢትዮጵያ ወጣት ነጻነት የሚለግሰው የለም freedom is never given it's gained ስለዚህ አሁን አምባገነንነትና አገዛዝ እንዲወርድ ቄሮ ፋኖ ዘርማ የሚባል በየቦታው ምን ሰማዩ ተከስተታል አው የበጉራጌ ክልል ውስጥ ያለው ንስቃሴ እሱ ነው እነዚህ ንስቃሴዎች አይተም ይጨምር ኦፍ ኮርስ ምክንያቱም ቀደም ያላቸው ችግሮች ካልተፈቱና አጠቃላይ የኢትዮጵያ ወጣት ችግሮች ካልተፈቱ ሀየትም የማይፈጠርበት ምክንያት የለም ይፈጠር ጃዋር እየሰማኝ ከሆነ እሺ እንግዲህ ውይይታችንን እንድንመለሰው ስርዓታዊ ለውጥ ለማምጣት መታገል ብቻ ሳይሆን ስርዓት ለመትከል እኔ ስር ነቀል የሚለውን ለውጥ ማልሰማበት ዘመን ነው የሚናፍቀኝ ስንቴ ነው የሚነቀለው ይተካል ስር ተከል ለውጥ እንዲመጣ ወጣቱ መስራት አለ ስር ተከል ለውጥ እንዲመጣ ነው ያለው ዶክተር ደረሰ በጣም እናመሰግናለን እኔ እዚህ ጋር የፌስቡክ አስተያየት ሰጪዎችን በጣም ብዙ አስተያየት እየሰጡ ያለበት አንድ ጉዳይ አለ አቶ አቻሜለ ታምሩ እንዲናገር እድል አልሰጣችሁትም እያለ ነው እያሉን ነው እኔም ደግሞ እስቲ በአማራ ክልል አካባቢ በጣም ልክ እንደ ኦሮሚያው እንደ ቄሮ እንደነበረው ተቃውሞዎች ነበሩ የብዙ የሰው ህይወት የጠፋባቸው አቶ አቻሜለ እስቲ የወጣቱ እንቅስቃሴና የሥራ አጥነቱ በአማራ ክልልና በዛ አካባቢ ያለውን አያይዘህ አስተያየትህን ስጠን። ወል የወጣቱን ሥራ አጥ በሚመለከት በአሁን አንቺ አማራ ክልል ባልሽው ብቻ ሳይሆን በአጠቃላይ በኢትዮጵያ የሌበር ሞቢሊቲው የተገደበ ስለሆነ በህግ ባዋጅ የሥራ አጥነት ሁኔታ ተንሰራፋ ቢሆን ያን ያህል የሚያስገርም አይደለም። አብዛኛው የአማራ ወጣት ባለፉት 26 አመታት አንድ ትውልድ የሆነው የአገዛዙ የጥቃት ሰለባ ሆኖ የደረሰ ወጣት ስለሆነ ሄሎ አቻሜላ ሄሎ ተቋረጠ ስልኩ ሄሎ ያቻሜለ ስልክ ተቋርጧል መልሰን እናገኛለን የቀረበ ጥያቄ ነበር በኋላ የምናነሳው ይሆናል ጃዋር ቀድም የተነሳው ሐሳብ ላይ በተለይ ለወጣቱ ስራ መፍጠር ስራ እንዲፈጠር የሚያስችል ስርዓት መገንባት በጣም ወሳኝ ነገር ነው ለሀገር ምህልውና ለሀገር ምድገት የስልጣኑ ላይ ማንም ሊቀመጥበት ይችላልና እዚህ ላይ بنነጋገር በጣም አስፈላጊ ጥያቄ ነው ሄኖክ ሉክ ብዙን ዶክተር ደረሳ አቅርቦታል አንድ ግን አንደር ኢንፋሳይዝ የሆነ ብዙም ትኩረት ያልሰጠው ነገር አለ ወጣቱ ከሀገር ጥሎ እንዲሸሽ ወጣቱ ብዙ ነገሮች ውስጥ እንዲገባ የሚያደርገው የተስፋ መቁረጥ የተስፋ መጥፋት ይመስለኛል የተበከለ የተበላሸ ፖለቲካ ሁሉንም የማያሳትፍ ፖለቲካ እንዲህ አይነት አይምሮን ይፈጥራል በተለይ በኦሮሚያ አሁን አብዛኛው ሰው ከኦሮሚያ ነው እየፈለሰ የሚሄደው በአካባቢ አይታችሁ እንደሆነ ፖለቲካው ተለውጦ ሰርቼ ያልፍልኛል ብሎ አያለም ሌላ ይቅርና የሀብታም ልጆች ራሱ አገር ጥለው ሲሄዱ ጀርመን አያቸዋለሁ ጀርመን አሁን ኦልሞስት ባለፉት 2 3 አመታት ውስጥ ወደ 20 ሺህ የሚሆን ኦሮሞ መጥቷል ለምንድን ነው ብለህ ሄደህ ስጠይቃቸው እዛ ሀገር ውስጥ ሰርተን ያልፍልናል እዛ ሀገር ውስጥ ታግለን ያልፍልናል ብለው እንዳያስቡ አድርጓቸዋል ሲስተሙ ስለዚህ በኢትዮጵያ ውስጥ ተስፋ እንዲመጣ ዛሬ ሰው የዛሬን ችግር የዛሬን ድህነት ተቋቁሞ እንዲኖር ከፈለገ ለነገ ተስፋ ሊኖረው ይገባል ለነገ ተስፋ እንዲኖረው ደግሞ የሀገሪቷ የፖለቲካ የኢኮኖሚና ማህበራዊ ሂደት ውስጥ እንዲሳተፍ ልታደርገው ይገባል ይሄን ለማድረግ ደግሞ አምባገነን ሰዓት አይፈቅድም
አምባገነናዊ ስርዓት አስተታጊ አይደለም። አምባገነናዊ ስርዓት ላይ ያሉት ግለሰቦች ፈላጭ ቆራጭ በመሆን ሌላውን በማግለል ይሰሩት። በነገራችን ላይ ትግራይ ክልል ውስጥ ራሱ ቢሆን የትግራይ በላይነት አለ እያልንም ቢሆን ወጣቱ በዛ የበላይነቱ እየተሳተፈ አይደለም። ዛሬ ህወሓት ከኦሮሚያ የበለጠ ትግራይን የሚፈራው የፖለቲካል ፕሮብለሙን መንገድ ላይ ከመለስ ነው የኢኮኖሚውን ለመፍታት እንችላለን። ኢትዮጵያ ብዙ የተፈጥሮ ሀብት ያላት ሀገር እንኳን ባትሆን ይሄንን ህዝብ ወደ ንብረት ወደ ሪሶርስ መለወጥ ይችላል። ሲንጋፖር እኔ የተማርኩባት ሀገር ውሃ እንኳን የላትም በዛ እንኳን መሬት። በዓለም ፈጣን ኢኮኖሚ መሆን የቻለችው ያላትን ህዝብ ሊኮኒው ያላትን ህዝብ ኢንቨስት በማድረግ ወደ ከፍተኛ ፕሮዳክቲቪቲ መቀየር ስለቻለ ነው። ግብጽም አሁን በዛ ነው የናይል ላይ ዲፔንደንት ሆናም ራሱ ኢኮኖሚዋ ኦኬ የሆነው በዚህ ምክንያት ነውና በእኛ ሀገርም ቢሆን ፖለቲካችንን ካስተካከልን የኢኮኖሚ ችግሩን ለመወጣት ተስፋ ሊኖረን ይችላል። ለወጣቶችና ለሀገራችን ወጣቶች አንድ ማስተላለፍ የምፈልገው መልእክት አለ። እድሉን ካላገኘው ከዚህ በፊት የነበሩ አባቶቻችን ስህተት ሊሰሩ ይችላሉ። በተመለከታቸው መንገድ ወደፊት ገፍተዋል። ዛሬ የኛ ድል ነው። ዛሬ የኢትዮጵያ የወደፊት ተፈንታ ከተበላሸ ወደ ግጭት ከገባን አምባገነን ስርዓት ከቀጠለ ሀገር ከፈረሰ ደህንነት ከቀጠለ ኢህአፓን ኦነግን መርገም አንችልም። እናመሰግናለን ጀዋር። ከነሱ የበለጠ ቴክኖሎጂ አለና ይሄንን በመጠቀም ኃላፊነታችን መዋጣት አስፈላጊ ነው ብዬ ነው ማለት። እናመሰግናለን ጀዋር። ያለንን ሰዓት አናውቀውም። ማል ሰዓት እያለቀብን ነው። እንዲጨመርልን እየጠየቅን ነው። አንድ 15 ደቂቃ ሳይኖር 15 ደቂቃ ነው የሚቀረን። ግን የማጠቃለያ ሐሳቦችን እያሰባችሁ አቻሜለ ስለመጣ እንዳልኩት የሰዓትም ጉዳይ ስላለብን ወደፊት ደግሞ ይዘን እንመለሳለን። በዛው እስቲ ወደፊት ኢትዮጵያንም ታሳቢ በማድረግ ወደፊት ከዚህ ከወጣቶች እንቅስቃሴ ጋር በዛውም ደግሞ ወደፊት ሊያመጣ የሚችል ሐሳብ ምንድነው ትላለህ የሚለውን አያይዘ መልስልን። ቀድም ምን ብዬ እንዳቆም ካለ ወዲያው ነው የተቋረጠው። ምንም ሳትናገር ትንሽ እንደተናገርክ ነው የተቋረጠው። ስለዚህ እድል አለ። መልካም። ዛሬ ላይ የአማራ ወጣቶች ብቻ ሳይሆን በአጠቃላይ የኢትዮጵያ ወጣት በሀገሩ ተስፋ የቆረጠበት ሁኔታ ነው ያለው። ይሄ ደግሞ የፖለቲካ ችግር ነው። ከዚህ የተለየ ኢትዮጵያ ውስጥ የወጣቱም ሆነ የሌላው የህብረተሰብ ክፍል ችግር ያለ አይመስለኝም። ወጣቶች እንዳይገናኙ መድረክ ፈጥረው እንዳይነጋገሩ የሚያደርግ አገዛዝ ነው ኢትዮጵያ ውስጥ ያለው። በቅርቡ እንኳን ለምሳሌ የኦሮሞና የአማራ ወጣቶች ወይንም አማራና ኦሮሞ መነጋገር ሲጀምር መርህ አልባ ግንኙነት ብሎ ያወገዘ አገዛዝ ነው ያለን እና ይሄ የፖለቲካ ችግር ከተቀረፈ ኢትዮጵያ ውስጥ እኛ ከሌላው ዓለም የተለየን አይደለንም። ከሌላው ዓለም የተለየ ችግርም የለብንም። የፖለቲካ ችግራችን ከተቀረፈ የኢትዮጵያ የኢኮኖሚም የማህበራዊም ሌላውም ችግር ይቀረፋል ብዬ አስባለሁ። ይሄ የፖለቲካ ችግር መወያየት ስላልቻል እና አሁን ዘ ወይ ፎርወርድ ነው የምለው መንገድ ፈልገን መወያየት መቻል አለብን። ካልተወያየን ለችግሮቻችን መፍትሄ ማምጣት አንችልም። በተለይ ውጭ ሀገር ያለን ብዙ ነገር አክሰሶ ያለን መንገድ ፈልገን መወያየት አለብን ብዬ አስባለሁ። ቅድም አሉላ ስለ ሰንደቅ ዓላማው ስለ ክልሉ ስለ ሁሉ አንስቷል። ይሄ ሁሉ መወያየት ስላልቻል ያልተስማማ ነው መወያየት ስላልቻል ነው። ውይይትን ህወሓትም አይፈልገውም ፎር ዛት ማተር። ምክንያቱም ውይይት ውስጥ ብንገባ የተሻለ ሀሳብ ወደፊት ስለሚሄድ ያ ህወሓት የሚፈልገውን አይነት የበላይነት ሊያስጠብቅለት ስለማይችል ያንን የበላይነቱን ዛሬ ያለውን ለማስጠበቅ ይሄን ውይይት ህዝቦች መካከል የሚደረግን ግንኙነት ያንን ማፈን ያለበት እና ይሄንን ሰርፋስ አድርገን ለህዝባችን የሚሆን ሀሳብ ማመንጨት እንድንችል መንገድ ፈልገን እንወያይ ነው። እሺ፣ እናመሰግናለን። አሁንም እንኳን በውይይት ለዚህ ነው ውይይት ያስፈልጋል። ስንወያይ ላይክ ያድርጉት። ምክንያቱም ይሄ ሼር ማድረግ በጣም ወሳኝ ነገር ነው። ውይይቱ ዛሬ የተነጋገርነው እዚህ በብዙ ሰው ቤት
በየብዙ ሰው ገጽ የሚደርሰው ሼር ስታደርጉት ላይክ ስታደርጉት ገጻችሁ ላይ ስትለጥፉት ስለሆነ አትርሱ። ቪኦኤ አማርኛ ላይ ለምትከታተሉን እናመሰግናለን። ማስተዋቂያው ተሰራው ዘንድ አሁን ወደ መጣጭ አው ምክንያቱም ውይይቱን እኛም እንግዲህ ሳንሰን ይዘን እንመጣለን ውይይት ያስፈልጋል ወደሚለው ነው የምንሄደው። አሉላን አስቀምጠን እንደውም እሱን እየከለከል ነው ነበር ማለት ይቻላል ለሌሎች ድል سنሰጥ ነበርና አቻም ይለህ ያነሳዋል መወያየት የሚለው ላይ ምን ትላለ ምን ሐሳብ አለ? ውይይት ግን ሲሆን የሚነሱት አው ምን አይነት ውይይቶች የሚነሱትን ሐሳቦች መቀበል የሚለውን ጨምሩ። አው ልክ ነሽ። ጥሩ ነው። አሁን ዛሬ እንዲህ ተገናኝተን መወያየታችን ራሱ ጥሩ ጅምር ነው። መቀጠልም አለበት። በዚህ አጋጣሚ እናንተን ማመስገን ፈልጋለሁ። ያም ስለመጣችሁ እናመሰግናለን። አው ውይይት መኖር አለበት። ስልጡን የሆነ የፖለቲካ አካሄድ መጀመሪያ የሚያስቀድመው ነገር እንደ አንድ ግብአት መወያየትን ነው። የግድ በሁሉም ነገር እንስማማለን ማለት አይደለም። ማንስማማባቸው ነጥቦች ሊኖሩ ይችላሉ። ነገር ግን ለውይይት በር ክፍት ካደረግን ግን ይሄ የምንለያይባቸው ነገሮች ወደ አልተፈለገ አቅጣጫ ይሄዱ። ዞሮ ዞሮ በሐሳብ ዙሪያ ነው የሚሆነው ማለት ነው። ቀድምም ያስቀመጥኩት ምንድነው እነዛ ሶስቱ ነገሮች ያለመወያየታችን እዛ ላይ ማየት እንችላለን። የመጀመሪያው ፋክተር ያስቀመጥኩት ስቴት ፎርሜሽን ላይ ያስቀመጥኳቸው ነገሮች በዛ ሐሳብ ልንለያይ እንችላለን። ግን ያ የተለያየ ሐሳብ ይዘን አገራችን ውስጥ ሐሳቡን ማራመድ እና ገበያ ላይ አቀርበን የተሻለ ያለውን ህዝቡ የሚደግፍበት አይነት እኛም እንዲሁ ደጋፊዎች ሆነን እንንቀርብበት ማለት ነው። ሐሳብ ማመንጨት ብቻ ሳይሆን ሌላው እንትን ሲል ሲያመጣ እኔ ያመጣሁት ብቻ ነው እንዳንልም ማለት ነው። ስለዚህ ይሄ አካሄድ መኖር አለበት። ወጣቱ የውይይት አስፈላጊነት እየተናገርን ያለ ነው። የኃይል አካሄድ የመንግስትን የኃይል አካሄድ ስናወግዝ ወጣቱም የኃይል አካሄድ እንዳይከተል ነው። የውይይት አካሄድ ነው ብቻኛው መፍትሄ ሊሆን የሚችለው። ስለዚህ እየተገናኘን መወያየቱ ጥሩ ነው። ኢህአዲግም በውስጡ ያለው ችግር እንዲፈታ ምን መከረው እየተወያየ እንዲፈታ ነው እንጂ እዛ ውስጥ ያለው በውስጣቸው ከያቱ ቀድም ያስቀመጥኳቸው ነጥቦች ላይ ሶስተኛው የኢህአዲግ ችግር ነው ብዬ ነበር። ኢህአዲግ ችግሮቹን እንኳን መፍታት ወደማይችልበት ደረጃ ደርሶ ነው አገርም እየተበጠበጠ ያለው። ስለዚህ ለኢህአዲግም ያ ነው መልእክታችን። ለመወያየትና ሐሳብ ለመስጠት የተነሳ ወጣት የሚያበረታታ አካሄድ ቢኖረው ጥሩ ነው። የለውጥ ፈላጊነቱ የወጣቱን የለውጥ ፈላጊነት ስሜትም በመጥፎ ሁኔታ ባይታይ ጥሩ ነው። እሱ ጋር አጨምረ ለውይይት ከመጋበዝ እንደዚህ ማይክ ሬዲዮ ሲኖር ከማውራት በተጨማሪ ደግሞ ማህበራዊ ገጽ ላይ በምትታሰፍሯቸው የሚሰፍሩት ጽሁፎችስ በመብት አራማጆች ለሬዲዮ ሲመጣ ወይም ለውይይት ሲጋበዝ ሌላ ማህበራዊ ሚዲያ ላይ ደግሞ ሄዶ ሲጻፍ ሌላ የሚሉ አስተያየቶች ይሰጣልና እሱ ላይ ስለተላለፈ ለከነሽ ሲሆን አስተውላለሁ። ያ ብዙ ጊዜ ምን ለዋለው እኔ በመለጥፈው ነገር ብቻ ሳይሆን በውስጥም ስንጻጻፍ በመልእክት ደረጃም ራሱ አለ ያ ስሜት። ምንድነው ትንሽ የቴክኖሎጂው ነገር ያመጣው ነገር ፌስ ቱ ፌስ እንደዚህ ቁጭ ብሎ ሲያወራ ሰው ሞር ተፈጥሯዊ የሆነ ነገር አለው። ኪቦርድ ላይ ሲሆን ደግሞ ትንሽ ስሜቱ የመጋል ነገር አለ። ስለዚህ አይ ቲንክ ቴክኖሎጂ ያመጣልን መረጃ እንድንለዋወጥ የረዳን ነገር አለ። እሱ መቀጠል አለበት። ነገር ግን ስሜታችን እዛ እየተረጫጨን ምን በተለይ ደግሞ ከግለሰቦች ባለፈ እኔ የመጣሁበት ማህበረሰብ ይጣራል እሱ የመጣበት ማህበረሰብ ይጣራለው የዚህ አይነት አካሄድ ሲነሳ እዛ ውስጥ ያሉ ሰዎች ያያሉ። እኔ የሆነ ነገር ስል አገነስት ሌላኛው ማህበረሰብ የኔ ተከታይ የሆነ ይላል። እንደዚህ አይነት አካሄድ አለ። እኔ እንደዚህ አይነት አካሄዶች ለማስተካከል የተቻለኝን ጥረት አደርጋለሁ። ለምሳሌ ህዝብን አንስቶ እንትን የሚል ሰው እኔን እየሰደበኝ እንኳን ዝም ብዬ ህዝብን ሲያነሳ ግን የኔ ምሎ የመጣሁበት ማህበረሰብ ብቻ ሳይሆን ለሌላ እንትን ሲል አለ እንትን አለው አልቋቋመው። ይሄን ጥያቄ ለጃዋርም ላቷቻም የለህም ላንሳላችሁ ያጠቃለልን ያጠቃለልን ስለሆነ ሰዓት ላይ ይደረስና የመፍትሄ ሐሳቦችንም እዚህ ላይ እንደው በተግባር በተጨባጭ የሚለውን ጨምረን እሺ አንድ ላይ አዎ ይሄንን ያንተንም ጥያቄ ተጨምሮ ይሄንን በሬዲዮ ላይ ሲሆን በማህበራዊ ሚዲያ ላይ ሲሆን የሚነሱት ሐሳቦች ወጥነት ላይ ምን አስተያየት ተጣላችሁ? ምናልባት ካሁን በኋላ ውይይቱንኛ ቀጣይ የምናረጋው ከሆነ ሞኒተር የምናረጋችኋለን ለማለት ነው። እስቲ ጃዋርና አቻሚለ መጀመሪያ ጃዋር ቀጥሎ አቻሚለ። ይሄ ወጥመን ነው ሎክ እኔ ሄኖክና ደረሰ ለረጅም ጊዜ ባላንጣዎችም ጓደኛሞችንም ነን። የተለያየ አይዲዮሎጂ አለን። ብዙ እንፎጋገር ነበር እንቀል ነበር ፌስቡክ ላይ ቆማ አሁን
ይሄን ነው አንቺ የምትይውን ነገር በመፍራት ምክንያቱም እኛ በጣም ስለምንተዋወቅ በብሔር ጉዳይ እንደፈለገ መቀለድ እንችላለን። አሁን ያን ራሱ ወደ መቶ የመጣንበት ሁኔታ አለ። ምክንያቱም ሴንሲቲቪቲው የእኛም ሮል እያደገ ከመምጣቱ የተነሳ አይ ቲንክ እኔንም ጨምሮ ማናችንም የሰራናቸው ስህተቶች አሉ። በሂደቶች ውስጥ በምንድደት ሊሆን ይችላል፣ ለማሰብ ሊሆን ይችላል። በተለይ ደግሞ ባለፉት ሶስት ዓመታቶች እንደ እኔ ብዙ ከኦሮሚያ የሚመጣውን ነገር ለሚዘግብ ብዙ አሰቃቂ የሆኑ ግድያዎች ሲዘግብ ለነበረ ጊዜ አንዳንዴ ወደ ንዴት የምንገባበት ሁኔታ ሊፈጠር ይችላል እና መጠንቀቅ መተራረም በጣም አስፈላጊ ነው። እኔ አሁን ሀገሪቱ ያለችበት ሁኔታ በጣም በጣም ያሳስበኛል። ከአሉላ በበለጠ እንጂ ባነሰ አይደለም ስለ ትግራይ ህዝብ ደህንነት በኦሮሚያ ውስጥ የሚያሳስበኝ፣ ምክንያቱም ዚያ ዲፌንስለስ ማይኖሪቲ ናቸው። ስለዚህ በምንጽፈው ነገር ላይ በምንናገረው ነገር ላይ ይሄንን ግን እና አሉላ ማሸማቀቅን ማቆም አለባቸው። ይሄ ሌሎች ሀገሮች የሚጠቀሙትን የህወሀት የበላይነት የትግራይ ሊቃን የበላይነትና ዝርፊያን በምናጋልጥበት ወቅት ዘረኛነ መውደም አለበት የሚለው ነገር መቆም መቻል አለበት። እኛም ደግሞ በምናደርገው ነገር ውስጥ የትግራይ ሊቃን የበላይነት መቆም አለበት ስንል በምንጠቀመው ቋንቋ የምናደርገው አነጋገር እና ቶኑ ለሌሎች ለንጹሐን ትግራይን ላይ ችግር የሚፈጥር እንዳልሆን መጠንቀቅ አስፈላጊ ነው። እኔም አቻም የለህም አሉላም፣ ሁላችንም በተለይ ሶሻል ሚዲያ ወሳኝ ስለሆነ በአሁኑ ወቅት ኢንፍሉዌንሻል ግለሰቦች ሆነናል። ተሰሚነት አለን፣ ተጽዕኖ አለን። ያንን ተጽዕኖ ህዝብን የምንወክለውን ህዝብ ወይ ደግሞ እንወክላለን የምለውን ህዝብ መብት እየታገልን የሌላውን መብትና ጥቅም በተለይ በተለይ ደግሞ ደህንነት ሴፍቲ ለአደጋ በማያደርሰው መልክ ኃላፊነት በተሞላበት መልክ መጠቀም መሄድ አስፈላጊ ነው። ላሳጥርና ነገር ልበል፣ በሶማሌ ክልልና በኦሮሚያ ክልል በነበረው ግጭት ላይ ብዙ አሰቃቂ የሆኑ ወንጀሎች በኦሮሞዎች ላይ ተሰርተው ነበረ። እነኛም ፎቶዎችና ቪዲዮዎች እንዳይወጡ ማፈናችን ፍትህን ያጓደለ ነበር፣ ግን ሰላምን ያረጋገጠ በተለይ የሶማሊያ ክልል ዜጎች በኦሮሚያ ውስጥ ያሉት እንዳይጎዱ የእነሱን ህይወት ያዳነ ነበረ። በቀል እንዳይፈጠር በተቻለ መጠን አድርገናል። ወደፊትም በምናደርገው መልክ እየተማርን ከስህተታችን ከሌሎች ስህተቶችም እየተማርን እየተመካከርን መሄድ አስፈላጊ ነው ብዬ ነው የማምነው። አቻሜለ። አቤት። አቤት አቻሜለ፣ እየሰማህ ነው? እያዳመጥኩ ነው። እሺ፣ ወደ አንተ ነው ጥያቄው። ልድገመው? እሺ፣ ምንድን ነው ያነሳሁት? ለአሉላ አንድ ጥያቄ ሰንዝሬ ነበረ። አሁን ወደ ውይይት የሚለውን ሀሳብ ወደ መቀበል መጥታችኋል። እኛ ይህንን የፌስቡክ ውይይት የምንቀጥለው ከሆነ ሬዲዮ ላይ ስትመጡና ማህበራዊ ሚዲያ ላይ ስትጽፉ የምትጽፉት ሀሳብ ወጥነት ያለው ነው ወይ? እንደዛ እንዲሆን ምን ታረጋላችሁ የሚል ጥያቄ ነው ያነሳሁት እና እናንተንም ይመለከታል ብዬ ነው። እኔ ይሄ ችግር ያለብኝ አይመስለኝም። ውይይት የሚጠቅመው በሀሳብ ላይ ከተደረገ ነው እና በሀሳብ ላይ በሚደረግ ውይይት አሸናፊውን ሀሳብ ለመቀበል የሚፈልግ ግለሰብም ይሁን ግሩፕ እስካለ ድረስ እኔ ውይይት ወደ ጠብ ወደ ግጭት የሚያመራ አይመስለኝም እና ሀሳቦቻችን ይጋጩ ይፋጩ፣ ከዚያ በሚወጣው ብርሃን ወደፊት እንራመድ። ያን ያህል አስቸጋሪ ነገር አይደለም። ዶክተር ደረሰ፣ እኔ ይሄ ነገር ይገርማቸዋል፣ ሁሉ ያሳስበኛል። አንድ በኩል የሰው ልጅ ራይት ቱ ፕራይቬሲ የሚባል ነገር አለ፣ ለግል ጊዜው መብት አለው። ለምሳሌ እኔ ከጃዋር ጋራ በአደባባይ ሳይሆን ለግሌ ሳወራው ኤትኒክ ጆክስ ልቀልድ እችላለሁኝ፣ እየጎዳሁት ወይም እየሰደብኩት እንዳልሆነ ስለሚያስብ እሱ ሊሰማኝ ይችላል ወይም እሱ ሊቀልድ ይችላል። አደባባይ ስንወጣ ግን ፐብሊክ ስፔስ ላይ ስንሆን ግን በጣም መጠንቀቅ አለብን። ምክንያቱም የሰው ልጅ በአደባባይ በተለይ በሚዲያ ላይ ሲቀመጥ የሚናገራቸው ቃላት በሰው ጆሮ በሰው ልቦና ውስጥ ሲገቡ ሰውየው አፍ ከወጣ በኋላ እዛ እንዴት እንደሚደርሱ የምናውቀው ነገር የለም። እንዴት እንደሚተረጎሙ ምን አይነት አንድምታ እንደሚኖራቸው የምናውቀው ነገር የለም። ከአፍ የወጣ ካፋፍ የሚባለው ለዛ ነው። ስለዚህ በጣም በሰው መሀል የሚንቀሳቀሱ ፐብሊክ ፊገርስ የሆኑ ሰዎች ለሚናገሩት ነገር በጣም መጠንቀቅ አለባቸው። ይሄ አንድ ለማለት የምፈልገው ነገር ነው። ሁለተኛ ግን ማለት የምለው ነገር ምንድን ነው? ስትናገሩ ተጠንቀቁ በሚል ማስፈራሪያ ግን ፍትህ ሲጓደል፣ በደል ሲመጣ፣ ጭቆና ሲደረግ ዝም በሉ መባል የለበትም። አሁን ስርዓቱን ከሚደግፉ ሰዎች ብዙ ጊዜ የምሰማው ነገር ምንድን ነው? አማራው ሲሞት፣ ኦሮሞ ሲሞት፣ ሰዎች እስር ቤት ሲተለተሉ፣ እንዲህ ነው የሚባል ግፍ ሲደርስባቸው ሲጮሁ
አትጩሁ ምክንያቱም የትግራይን ህዝብ ለአደጋ ያጋልጣል እያንዳንዱን ነፍስ ወከፍ የትግራይ ተወላጅ አንተ ከወያኔ ጋር ተደምረህ አንተን የምትገለኝ ብሎ ሰው ለበቀል ይነሳሳል በሚል ስጋት አትናገሩ መባል የለበትም ምክንያቱም ይሄ ራሱ ያፈና ስትራቴጂ ይሆናል መበደሌ መገፋቴ መጨቆን ያልበቃ ብሎ ስለ ግፍ ስናገር ደግሞ አይ እገሌ ለአደጋ ልታጋልጠው ነው እና ተበድዬም ለበዳይ ደህንነትና ስጋት ደግሞ በየቀኑ የሚጨነቅና የምናገረውን ነገር ሁሉ ፖሊስ እንዳደርግ መጠበቅ ደግሞ የለበትም እንዲህ አይነት አሁን የምንለውን አይነት ስጋትና አደጋ የደረሰበት አንዱ ምክንያት ቅድም ብየዋለሁ አፈና ጥላቻን ስላወፈረው እና እገሌ ሊያጠቃኝ ነው እገሌ አጠቃኝ ከሚል አዙሪት መውጣት የምንችለው ሁላችንም ነፃ ስንሆን ነው በተለይ የመናገር ነፃነት ኢትዮጵያ ላይ ሰባዊ መብት ድርጅቶችም የጋዜጠኛ መብት ተሟጋች ድርጅቶችም የሥራ ባልደረቦቻችን ኮስር ቤት ነበሩ እስከ ቅርብ ጊዜ ድረስ ኢትዮጵያ ውስጥ የመገናኛ ብዙሃን ለማቋቋም ያለውን ፈተና ብዙዎቻችን እናውቀዋለን ፈቃድ የሚሰጠው ለምን እንደሆነ ይታወቃል እነኚህ አይነት ሁኔታዎች በአገሪቱ ውስጥ ውይይት የምናደርገው አሁን እዚህ ተሰብስበን ሁላችንም የምናደርገውን አይነት ውይይት ወደፊት ለመግፋት የመናገር ነፃነት በህገ መንግስቱ ተቀምጧል በተግባር ይሁን የሚል ምክር ነው የመብት ድርጅቶችም ሆኑ የዩናይትድ ስቴትስ መንግስትም የኢትዮጵያ መንግስት ቁርጣ ጋር ነው ይሄን ያስቀምጣል አሎላ ሳባለ ማጠቃለያ ስለሆነ አሎላ አንድ ሄኖክ ላይ ያነሳው ላይ ለማስተት ነው ትክክል ነው ከታፈነ መጥፎ መንገድ የሚከተል ሰው ይበዛል ምንም ጥያቄ የለውም ይሄ ቢፈቀድና ብንወያያል ነው እኮ ያ ነው አንድ ቢፈቀድና ብንወያይ ጤነኛ የሆነ አሳሰው ሲመጡ ያ ጨለማ የሆነ አሳሰው እየቀረ ይሄዳል ነገር ግን እዚህ ላይ መጠንቀቅ ያለብን ኤክስኪውዝ ግን አናርገው እኔ ችግር ቢኖርም በሰርዓት አፈና ምናምን ጥሩ መሆን ይችላል እኔ ጥሩ ያልሆንኩት አፈና ስላለ ነው ብሎ ኤክስኪውዝ መፍጠር የለበትም አንድ ሰው እንዲያውም ያ የአፈና አካሄድ እየታገለ ያ የመናገርና የመወያየት ሐሳብን የማቀረብ እንትኑ ስልጡን በሆነ መንገድ ሲያቀርበው ኢንፋክት ያ የአፈና አካሄድ የሚቃወም ሰው እና ከዛ ሰው ጋር ጎን የሚሰለፍ ሰው ይበዛል የሚልም ነጥብ አለ። አዎ ስለመናገር ነፃነት እንደገና ጀስቲፋይ እናርገው ማለት ዶክተር ደረሰ ምንድነው? ስፒችን ጀስቲፋይ እናርገው ሳይሆን ያ ሰው ተጠቃ ብሎ የሚጮኸው ሰው የሚጮኸው ጩኸት ግፍ ደርሶበት እንደሆነ እንረዳ ሜሪ አንቶኔት የምትባል ሴትዮ ሰው በጣም ተራበ አለቀ ሲሏ ለምን ኬክ አይበሉም ማለት የሜሪ ሚስት ስለነበረ እና ስልጣን በሚሰጠው ቅንጦት ግፈኞች ሲጮሁ ድምጻችሁን ቀንሱ ሚል አይነት ነገር ውስጥ እንዳንገባ ለማለት እስቲ ይሄ ውይይት ስንል እነዚህንም ሐሳቦች ይዘን እንመለሳለን ማለታቸው ነው ምክንያቱም አሁን ደግሞ ስለመናገር ነፃነት ልንሄድ ነውና ማጠቃለል አለብን ካሁን በኋላ ሰዓት አይጨምሩልንም 5 ደቂቃ ነው ቀረን አንድ ጊዜ ሄኖ የአስቸኳይ ጊዜ አዋጁ ተረስቷል እዚህ ጋር የሚሉ አስተያየቶች ተሰጥተዋል ለምሳሌ እስረኞች ተለቀቁ ሰዎች ደስታቸውን ሊገልጹ ሲወጡ ደግሞ በዛ በኩል አስቸኳይ ጊዜ አዋጅ ታወጀ የሚል ካስቸኳይ ጊዜ ጋር የተያያዘ ነጥብ ረስተታችኋል የሚሉ አስተያየቶች መጥተዋልና በዛው ማጠቃለያው በዙር እንዲያጠቃልሉት እናረጋለን አንድ ደቂቃ ተረስተዋል እኔ እንዲያውም እሱን እንድናነሳለን እና ይሄ የመናገር ነፃነትንም በሌላ ጊዜ እንመጣበታለን ብዬ ይሄ ራሱ ማፈን አይደለም ወይ እንዴት ነው አዎ ልክ ነው በተለይ እንዳልሽው ሪፎርም ሊካሄድና ለውጦች በሚጠብቅበት ሰዓት አንድ ሰው ይሄ ሲፈጠር ለውጡን የማጨናገፍ ነው ወይ የሚል ስጋት እንደሚያድረው እኔም የዛ አካል ነኝ ለውጡን የማጨናገፍ ስጋት እንደሆነ አድርጌ ልወስደው እችላለሁ ነገር ግን አሁን እዚህ ላይ ማየት ያለብን ያስቸኳይ ጊዜ አዋጁ በጣም ብዙ ዋጋዎች አሉት በሕገ መንግስት የተቀመጡ ብዙ እንትኖችን እንትን ይላል ይጥሳል የዜጎች መብት ያ የዜጎች መብት በመብት ደረጃ በፖለቲካ ካየ ነው በአገሪቱ ምን ቀደም ስናወራው የነበረ እድገት ኢኮኖሚያዊ እንትኑ እዛ ላይም ጫና ይፈጥራል በቱሪዝም ላይ ጫና ይፈጥራል ይሄ ግብጽ ላይ አይተነዋል በኢንቨስትመንት ላይ ጫና ይፈጥራል ይሄ መንግስት ይሄንን ዋጋ ለመክፈል ወስኗል ማለት ነው ወደዚህ ሲገባ እኛ ደግሞ እንደ ዜጎች የምንነጠቀው ነገሮች አሉ ይሄ ያስቸኳይ ጊዜው አዋጁ ዜጎች ነን እንዳሉ ላይ ኢትዮጵያ ውስጥ እኮ ዜጋ የለ። ኦ ኦኬ ዋል ዜጋ ሆነን እናቃለን። አጠቃላይ መጣሪያችን በመጠቀም ነው ወደ ከመብት አንጻር ካየነው የሚጎድለን ነገር ይኖራል ልክ ነው። እና ወደ አስቸኳይ ጊዜ እሺ እሺ ስላቋረጠኝ ነው በማለት አዎ ሁለቱን ጨርሰ አዎ አስቸኳይ ጊዜ አዋጁ ግን ሲመጣ ያየናቸው
ከመፈታትና ተስፋ ከማግኘት ዲሞክራሲው የፖለቲካ ምህዳሩ ሊሰፋ ነው እስረኞችም ተፈተው ቀጥታ ወደ ትግሉ ገብተው ውጤት ሊያመጡ የሚችሉበት እድል አለ በሚነልበት ሰዓት የነበሩ ሁኔታዎችን ደግሞ ግምት ውስጥ ማስገባት ተገቢ ነው። አንዳንድ አካባቢዎች ላይ የነበሩ በጣም አስፈሪ የሆኑ ሁኔታዎች ሰው እየተገደለ ንብረቱ እየወደመ እየተዘረፈ የነበረበት ሁኔታ ይህ የተባለው በዛ አካባቢ ውስጥ ያሉ አስተዳዳሪዎችና አመራሮች አምነው ልክ ነው ዘረፋ እየተፈጸመ ነው ንብረት እየወደመ ነው ሰው እየተገደለ ነው ብለው ባቀረቡ የተከስካቸው እንዳሉ ሆኖ ጸጥታ ለማስጠበቅ ረድቷል ነው የምትለው። ዋጋው ትልቅ ነው ግን ሰላምን የማጣት ያክል ዋጋ ግን አይደለም። አሉላ ሐሳብ በፍጹም አልስማማም። ምክንያቱም ኦሮሚያ ውስጥ ሁለት ነው ሶስት አመት ሰላማዊ ትግል ሲደረግ ነበር። ጥቃት በጥቂት ግለሰቦች ላይ ደርሶ ሊሆን ይችላል ግን ያለው ግፍና ጭቆና ያለ ትግሉ በጣም ሰላማዊ ነበር። እንዳውም ገዢው መንግስት ትግሉን በብሔረሰቦች መካከል ሊያደርገው እንደሚችል በመታሰቡ ምክንያት ብዙ ሰዎች ይሄ ትግል ከገዢው ፓርቲ ጋር እንጂ ከትግሬ ሰዎች ጋር አይደለም ይላሉ። out of their way ሄደው ይጮሃሉ። በነገራችን ላይ በሶማሌና በኦሮሞ ክልል ውስጥ መሃል የተደረገው ግጭት ራሱ በህወሓት የሚሊተሪና ኢንዱስትሪ ኮምፕሌክስ ያገዛዝ ሊሂቃን የተደራጀና የተነደፈ ድግስ ነው የጥፋት ድግስ ነው የሚሉ ብዙ ሰዎች አሉ። እኔ ማስረጃ የለኝም እና እኔ እንደውም ገዢው መንግስት ነው out of its way ይሄደ ህዝቦች እርስ በርሳቸው እንዲናቆሩና ወደ ይሄንን ደግሞ የጥፋትና የሀገር መፍረስ አደጋ ደግሞ በስልጣን ላይ ለመቆየት እንደሚደረግ ምንድነው ቀብድም ያየው። እኔ ከሌለው ኢትዮጵያ ትፈርሳለች፣ እኔ ከሌለው ኦሮሞና አማራ ይነስ ይጣላሉ፣ ትግሬ ያልቃል እያለ ለአምባገነንነትና ዝንተ ዓለም ለመቀመጥ የሚጠቀምበት መንገድ ነው። ለዛ ነው እንጂ ስታዲየም ሄዶ ሰዎች አያጨብጭቡ፣ በእምነት ቦታ ላይ ስለ ሀገር ጉዳይ አይጸልዩ። እንዴት ነው ይሄ ስቴት ኦፍ ኢመርጀንሲ አዋጅ አንዱ አዋጅ አንዱ ፕሮቪዥን ሆኖ ይሄ ለጸጥታ ይጠቅማል የሚባለው? ሰዎች አንድ ደቂቃ አንተ ተጠቅማል። አቻሜለህና ጃዋር አጠቃሉልንና እኔና ሄኖክ ደግሞ እናጠቃላለን። አቻሜለህ፣ ያስቸኳይ ጊዜ አዋጁ የአዲስ ነገር ባይሆንም ያለፉት 25 26 አመታት የአፋና አካል ቢሆንም ግን አገዛዙ እንለወጣለው ቢልም አለመለወጡን የሚያሳይ ነው። ኢትዮጵያ ውስጥ የጸጥታ ችግር የለም። ኢትዮጵያ ውስጥ ያለው የፖለቲካ ችግር ነው። ይሄን የፖለቲካ ችግር መፍታት የሚቻለው ስፔሱን በማስፋት እንጂ የበለጠ በማፈን አይደለምና አዲስ ነገር አይደለም። ላለፉት 26 አመታት ወታደራዊ አገዛዝ ውስጥ ነው ኖር። ሄኖክ ላይ ይቀበለው ይችላል። የሄኖክን አፈና ተቋቁሜ በመቆየቴ ደስ ብሎኛል። አራኛ እድል ነው ምንሰጠው? ምንድነው ምን ልል ነበር እዚህ ጋር? እድል ነው ምንሰጠው? አቻሜለ እንደው ተሰማ ተስፋ አደርጋለሁ። እኛ ሀቂ ዘው መነጋገር ስራችን ስለሆነ አቻሜለ እንደው እዚህ ሜሪላንድ ስላለ ደረሰ ወደ ኒውዮርክ ስለሚመለስ በሚቀጥለው ውይይት አቻሜለና አሉላን ይዘን ይሄንን ውይይት እንቀጥላለን። እንግዲህ በሱን ጃዋር አጠቃልልን። እሺ እሺ፣ አመሰግናለሁ። ይሄ ያስቸኳይ ጊዜ አዋጅ እኔ ገርሞኛል። ምክንያቱም አንደኛ አስፈላጊ አይደለም። የተለያዩ ግጭቶች ሊኖሩ ይችላሉ። አሉላ ወንድሜ እንዳለው ሱሉልታ ሊሆን ይችላል፣ ጅማ ሊሆን ይችላል። በጅማ ከተማ ላይ በሱሉልታ ላይ ወይም ደግሞ እኔ በተወለድኩበት በድሙጋ አካባቢ ላይ ሄደ በዛ አካባቢ ያስቸኳይ አዋጅ ማድረግ ይችላል። በተወሰነ አካባቢ ነው ያለው ወንድሜ። በተወሰነ አካባቢ ከሆነ ኦሮሚያ ውስጥ ጅማ ውስጥ ወይ ደግሞ ወለንጭቲ ለሆነው ጎንደር ለምንድን ነው የሚጠረነፈው ታዲያ? እና አላስፈላጊ ነው አንዱ ይሄ ነው፣ አላስፈላጊ ነው። ስቴት ኦፍ ኢመርጀንሲ የሚሆነው ሀገርን በሙሉ ሊያጠፋ ሀገርን ሊያወድም የሚችል ከፍተኛ ችግር ሲፈጠር ነው። አላስፈላጊ ነው አንድ። ሁለተኛ መፍትሄ አምጪ ሳይሆን መፍትሄን የሚዘጋ ነው። መፍትሄ ሊመጣ የሚችለው መንግስት እኮ በጣም የሚወደስበት ነገር ሰርቷል። የፖለቲካ እስረኞችን ለቋቸዋል። የፖለቲካ አመራሮችን ለቋቸዋል። የፖለቲካ እስረኞችን ከትንሹ እስር ቤት ከፍተ ትልቁን ሀገሪቷን ደግሞ ወደ እስር ቤት የምትለውጣል ከሆነ በኢትዮጵያም ህዝብ እየተወደሰን ወደ እርግማን ይለወጣል። በዓለም አቀፍም የሚደረገው ነገር የተበላሸ ነው የሚሆነው። ይሄ አይደለም ለኢህአዴጎች የጀመራችሁትን ለውጥ ቀጥሉበት። ይሄንን በተለይ ፓርላማው ይሄንን ስቴት ኦፍ ኢመርጀንሲ አንሱት፣ አፕሩቭ አታድርጉት። ለሽግግር የሚሆን አመራር አምጡ። ኦህዴድ የወሰነው ውሳኔ ሻሩትና ለሀገርና ለህዝብ የሚሆንን ለማ መገርሳን አምጡት። እሱ ደግሞ መጥቶ ተሹሞ ከረባቱን ከማስተካከል ይልቅ ወዲያው እነ እስክንድርን እነ በቀለን እነ መራራን በማምጣት የሽግግር መንገድ ያስቀምጥ።
ይሄ ነው ለኢትዮጵያ የሚሆነው ስቴት ኦፍ ኢመርጀንሲ አይደለም። እናመሰግናለን ለሐሳብህ። ኢመርጀንሲ ሰፋ ይላል ማለት ነው። እናመሰግናለን ሁላችሁም። ፌስቡክ አት ቪኦኤ አማሪክ ላይ አብራችሁን ስለቆያችሁ ስለተወያያችሁ እናመሰግናለን። ላይክ አድርጉት፣ ሼር አድርጉት እንዳትረሱ። በገጻችሁ ላይ ለጥፉት። እናንተ ስለጥፉት ነው ሐሳቡ የሚበዛው የሚስፋፋው። ስለቆያችሁ አብራችሁን ስለቆያችሁ እናመሰግናለን። እንግዶችን በማመስገን ደግሞ አዎ ዶክተር ደረሰ ጌታቸው እንግዲህ ከኒውዮርክ ነው የመጣው። በኒውዮርክ አዮና ኮሌጅ ረዳት ፕሮፌሰር ነው። በጣም እናመሰግናለን እዚህ ድረስ ስለመጣ። እንደዚሁም አሉላ ሰለሞን፣ አሉላ ሰለሞን እንኳን እዚህ ዋሽንግተን ዲሲ ነው ያለው። አንተንም እናመሰግናለን። አሁን በስልክ ደግሞ ያመጣናቸው ጃዋር መሐመድ የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ ነው። አቻሜለት አምሩ ደግሞ በማህበራዊ ሚዲያ ላይ የመብት አራማጅ ነው። የአሉላን ግን የአሉላን አልጠቀስኩም ነበር እና እየፈለግኩት ነበር፣ ግን በሰሜን አሜሪካ የትግራይ ተወላጆች ማህበር ዳይሬክተር ነው። ልክ ነው። ከዛ በተጨማሪ ደግሞ ይሄንን እንግዲህ ተመልክታችኋል። በጣም ብዙ ሰው ነው እዚህ ላይ እየተሳተፈ ያለው። አብረው ሲሰሩ የቆዩ ባልደረቦቻችን እናመስግን። ከማህበረሰብ ድረገጽ የእናንተን አስተሳሰብ እንግዶቹ እንዲመልሱ ተግታ ስትሰራ የቆየችው አበባየው ገበያው ነች። እናመሰግናለን። በተጨማሪ ደግሞ ቴክኒኩን ዲጄ ፋ ሱ ሱራፌል ሽፈራው ያራዳ የቦሌ ሃይ ስኩል አካባቢ ልጅ ነው። እናመሰግናለን ሱራፌልን። ኤልያስ ገበየው ደግሞ በካሜራ እነኚህን የሚያማምሩ ፎቶዎችና ምስሎች ለእናንተ ሲያሳያቸው የቆየው እሱ ነው። እናመሰግናለን ኤልያስ። በስተመጨረሻ ሞክቢል ያበሮ የሬዲዮ ቴክኒክ ስራውን ሲሰራልን ቆይቷል። ስናስተናግዳቸው ያመሸ ነው እኔ እናንተ አገልጋይ ሄኖክ ሰማግዜር፣ ጽዮን ግርማ ነበርን። እናንተም ደግሞ ለተሳትፏችሁ በጣም እናመሰግናለን። ተሳትፏችሁን ቀጥሉ። እናመሰግናለን። መልካም ምሽት። ደህና ዋሉ።